ሰላም ሰላም፣ እንደምናላችሁ ውድ የፌስቡክ ጓደኞቼ፣ ሰላም ነው? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እስቲ ዛሬ አንድ ነገር ይዤ ነው ወደ እናንተ የመጣሁት። ይህም በጉጉት ስንጠብቀው የነበረው አክቹዋሊ ለኛ አይደለም፣ ምንም አዲስ ነገር የለም። ብዙ ይህንን ኔትወርክ የመጠቀም እድል አግኝታችሁ የምትከታተሉ ሰዎች ምንም የሚያጓጓ ነገር አይኖርም። ሁሉም ነገር የተገለጠ ነው። ነገር ግን ኢትዮጵያ አካባቢ ኔትወርክ የሌለበት ስፍራ ላይ ሆነው እኛ የምናስተላልፈውን እኛ የምንከፋፈለውን ነገር የማያውቁ ሰዎች አሉ እና ለነዛ ሰዎች ተብሎ የተዘጋጀ ፕሮግራም ነበረ ዛሬ በኤልሻዳይ ቴሌቪዥን ይቀርባል የተባለው የወንድማችን የመንግስቱ ፕሮግራም ነበረ፣ የምስክርነት ፕሮግራም በኤልሻዳይ ቲቪ። ለምን እንዳልቀረበ እስካሁን ድረስ ሰዎችን እያጠያየኩኝ ነበረ። የምትገቡ ሰዎች ሰላም ለእናንተ ይሁን፣ ሰላምታችሁን እያየሁኝ ነው። ሼር አድርጉላቸው ለሌሎች፣ ምክንያቱም ይሄ በጣም መነገር ያለበት ነገር ነው ብዬ አምናለሁኝ። አንዳንድ ሰዎች የዚህ ነገር እንትን ውጤቱ ምን እንደሆነ ስለማይገባቸው ቀለል አድርገው ያዩታል። ምንም ችግር የለም። የቀለለብን ነገር ይቀልብናል፣ የከበደብን ነገር ይከብድብናል። ክብር ለጌታ ነው። እስቲ አስገቧቸው ሰዎችን፣ ሼር አድርጉላቸው። ድምፄም ደግሞ እንደሚሰማ ምልክት ከሰጣችሁ በጣም ደስ ይለኛል። ሰላም ናችሁ ወይ? ሁሉ ደህና ነው? እኔ ጌታ ይባረክ በጣም ደህና ነኝ። አይታችሁ ከሆነ በጽሁፍ የቀረበልን ነገር አለ። እሱ ነገር እናንተ ሰዎችን እያስገባችሁ እኔ ወደ ሀሳቤ ልንደርደር፣ ምክንያቱም ሰዎች መሀል ላይ ገብተው የምናገረው ሀሳብ እንዳይጠፋባቸው በሚል ነው ትንሽ ዘግየት የምለው። ቴንክ ዩ ክሊር የሚል አይቻለሁ። ቴንክ ዩ ጸጋ መንግስት አብ እግዚአብሔር አምላክ ይባርክ። እንዴት ናችሁ? ሁሉ ሰላም ነው? ዳይቴ አቢጌያ፣ ጌታ ይባረክ። እኔ በጣም ደህና ነኝ። ቴንክ ዩ ዳይቴዬ፣ እግዚአብሔር መልካም ነው። ቅድም ያስቀመጥኩት እንትን አለ፣ እንደነገርኳችሁ ቅድም፣ ዛሬ በኢትዮጵያ ምሽት ላይ የሚተላለፍ በኤልሻዳይ ቴሌቪዥን ይቀርባል የተባለው ፕሮግራም ነበር። የመንግስቱ የወንድማችን መንግስቱ ኪዲ አይቻለሁኝ። ሰላም ሺ ብዛ። የወንድማችን መንግስቱ ምስክርነት በኤልሻዳይ ቴሌቪዥን ይቀርባል ተብሎ ነበረ፣ አልቀረበም። እና እንዳልቀረበም ከአራት ሰዓት በፊት ከወንድማችን ታዱሻ ያገኘሁትን ጽሁፍ አንስቼ ሼር አድርጌያለሁኝ። በዛ ነገር ላይ ነው የምንነጋገረው። ለምን አልቀረበም? መቅረብ እያለበት ምንድን ነው እክሉ? የተፈጠረው ችግር ምንድን ነው የሚል ነው። እሺ ምስራቅ ጨምራለሁኝ። የተፈጠረው ችግር ምንድን ነው? ለምንድን ነው የወንድማችን መንግስቱ ምስክርነት በኤልሻዳይ ቴሌቪዥን ይቀርባል ተብሎ ያልቀረበበት ምክንያት ምንድን ነው የሚል ነው። ያን ነገር ሳጣራ ነበር የቆየሁት። አንዳንድ የደረሱ መረጃዎች አሉ። እነዚህን መረጃዎች አምጥቼ በዚህ በዚህ ምክንያት እንዳልቀረቡ የማውቀውን ነገር ለእናንተ ለማሳወቅ ነው የመጣሁት። የጻፍኩት የነበረው ነገር ዛሬ በኤልሻዳይ ቴሌቪዥን ያዳ ፕሮግራም ሊቀርብ የነበረው የመንግስቱ በለጠ ኢንተርቪው ተላለፈ። የዛሬው ኢንተርቪው የተላለፈው እዩ ጩፋ በኢንተርቪው ለመካፈልና ሀሳብ የመስጠት ፍላጎት ያሳየ በመሆኑ ነው። የፕሮግራሙ አዘጋጆች እዩ ጩፋን ለማሳተፍ ያደረጉት ጥረት አስቀድሞ ባለመሳካቱ መንግስቱ በለጠ ለብቻ ለማቅረብ ወስነው የነበረ ሲሆን በዛሬው ዕለት ግን ራሱ እዩ ጩፋ ስልክ በመደወል ሀሳብ መስጠት እንደሚፈልግ በማሳወቁ አዘጋጆቹም የፕሮግራሙ ሚዛናዊነት ለመጠበቅ በቀጣይ የእዩን ሀሳብ አካቶ ለማቅረብ ቀጠሮ በመያዝ የዛሬው ፕሮግራም ተሰርዞ በቀጣይ የሚቀርብበትን ቀን እንደሚያሳውቁ ገልጸው በትዕግስት እንድንጠብቃቸው አሳስበዋል የሚል ነው። ጸሐፊው ታዱሻ ነው። ታዱሻ ነው የጻፈልን። ይህንን ነገር ስመለከት ጥሩ ማሳሰባቸው ጥሩ ነው። ነገር ግን አንድ ነገር መረሳት የሌለበት ነገር ለምን ይሄ ሆነ?
እንግዲህ እንደ ምክንያት የተሰጠኝ ነገር ከፕሮግራሙ አዘጋጅ ከእህታችን እንግዳ ወርቅ የተሰጠኝ ነገር፣ እንግዳ ወርቅ እንደሰጠችኝ ከሆነ እዩ ጩፋን ለማግኘት በጣም ብዙ የሞከረች እንደነበርና ነገር ግን እዩ ሊገኝ ስላልቻለ ፕሮግራሙን የወንድማችንን የመንግስቱ በለጠን ፕሮግራም እንደሰራች አጫውታኝ ነበረ። በኋላ ላይ ግን ድንገት ለሁላችንም ማስታወቂያው ከተሰራልን በኋላ ሁላችንም ሬዲ ሆነን እየጠበቅን በነበረበት ጊዜ ባለቀ ሰዓት እዩ ጩፋ ወደ እሷ ቀጥተኛ የስልክ ጥሪ እንዳደረገላት እና በፕሮግራሙ ላይ ለመዘጋጀት ፈቃደኛ እንደሆነን የተነገራት። በዚህ ነገር ላይ እኔ የራሴን የሆነ ምልከታ ይዤን የመጣሁት እንግዲህ እየተዋጋን ያለ ነው ኢንዲቪጁዋልን አይደለም፣ ሰዎችን አይደለም። ሰዎች በራሳቸው መንገድ እግዚአብሔር የፈጠረላቸውን እድሜ ወይም የፈቀደላቸውን እድሜ እንዲኖሩ ሁላችንም እንፈልጋለን። ከሰዎች ጋር ምንም አይነት ግጭት የለንም፣ ምንም ጸብ የለንም። አዎ ሂድ፣ እዛው። አዎ አዎ ሂድ። እሺ ኦኬ ኦኬ። ኦኬ ይቅርታ፣ ልጄ ከእንቅልፍ ተነስቶ ቀጥታ ወደ እኔ መጥቶ ነው። እና ከሰዎች ጋር ችግር የለብንም። እኛ ፋይት እያደረግን ያለ ነው የሐሰትን አሰራር ነው። እንግዲህ ይሄ የሐሰት አሰራር በአየር ላይ ሆኖ የሚመጣ አይደለም። አድራጊዎቹ የስህተት አሰራራቸው እንዳይጋለጥባቸው ቀጥታ የሚጠቀሙት መንገድ አለ። ይሄ ነገር ዛሬ አለመተላለፉ ምንድን ነው የሚያመጣው ነገር ካላችሁ፣ በመጀመሪያ የህዝብን ኤክስፔክቴሽን ዲስከሬጅ ያደርጋል። ህዝብ ተነቃቅቶ ማስታወቂያው ተሰርቶ ነው እየተጠበቀ ያለው። ስለዚህ ህዝብ ተነቃቅቶ ይህንን ነገር ለመመልከት በተለይ እንደነገርኳችሁ ይሄ በሶሻል ሚዲያ ብዙ የተወራ ነገር ነው፣ ግን ኔትወርኩ የሌለበት ኢንተርኔቱ የሌለበት አካባቢ ይሄ ነገር አልተሰማም። የት ካላችሁ ኢትዮጵያ ይሄ ነገር አልተወራም። ስለዚህ አሁን ይሄ ማስ ሚዲያ ላይ ሊነገር እንደቀረበ በታወቀበት ጊዜ የነ እዩ ጩፋ በስልክ ጥሪ እንቀርባለን ብለው መምጣታቸው በጣም የሚያሳዝን ነገር ነው። በጣም ተጠንቅቄ ነው የምነግራችሁ፣ ምክንያቱም ይህንን ምልከታ አዘጋጆቹም እንዲመለከቱት ስለፈለግኩኝ ነው። ሆን ተብሎ ይሄ ነገር የሰውን ዝግጅት የሰውን ሬዲ መሆን ታይቶ የመጣ ነገር ስለሆነ ይህንን ነገር ካላዩት አዘጋጆቹ እንዲመለከቱት፣ ካዩት ደግሞ እየተሄደ ያለው አካሄድ ትክክል እንዳልሆነ እንዲረዱት ነው። በመጀመሪያ ደረጃ ዝም ብያረም ወደ እናንተ የመጣሁት ትላንትና ማታ፣ አሁን ኢትዮጵያ በዚህ ሰዓት ምሽት እንደሆነ አውቃለሁ። ትላንትና ማታ በኢንተርኮንቲኔንታል የሁለት ሰዎች ስብሰባ ነበረ። ምናልባትም ከሁለት ሰዎች በላይ ሊሆን ይችላል። በዋናነት ግን ራሱን ሐዋርያ ነኝ ብሎ የሚጠራው ሰው ማርቆስ የተባለው ሰውዬና የበፊቱ አምባሳደር ወይም ብዙ ስልጣን ውስጥ የነበረ የበፊቱ አፈ ጉባኤ ወይም ምናምን የነበረው አቶ ተሾመ ቶጋም እንደነበረበት ሰምቻለሁ። እነዚህ ሰዎች አብረው ቁጭ ብለው በኢንተርኮንቲኔንታል ሆቴል ቁጭ ብለው ቀጥታ የስልክ ጥሪ ወደ ፓስተር አበራና ወደ ፓስተር በለጡ እንዳደረጉ ሰምቻለሁ። ይሄ ጥሪያቸው ኃይልን ያቀላቀለ ማስፈራራት ያለበት ሳይሆን በለሰለሰ አይነት ነገር ሀሳብን በማቀበል አይነት ነገር ሀሳብን መስጠት የሚመስል ትዕዛዝ ነው ያቀረቡላቸው። ለምንድን ነው ይሄ ሰውዬ ራሱ እንዲቀርብና እንዲናገር የማይሆንበት ምክንያት? ልብ በሉ፣ የፕሮግራሙ አዘጋጅ እንግዳ ወርቅ ተፈራ ይህንም ፕሮግራም ስታዘጋጅ ከማዘጋጀቷ ቀን ጀምሮ ለእዩ ጩፋ ስልክ እየደወለችለት ነበረ። ይህንን ስልክ ግን እሱ አልመለሰም። አሁን እነዚህ ሰዎች ያለውን ነገር የሚወራውን ነገር ሲሰሙ አሁን በሶሻል ሚዲያ በዩቲዩብ በፌስቡክ መወራቱ ያን ያህል ኢትዮጵያ ውስጥ የሚኖሩ ሰዎችን አድሬስ ላያደርግ ይችላል። በማስ ሚዲያ ግን ሊወራ እንደሆነ ሲሰሙ ቴሬፋ እያደረጉ ሰዎች ናቸው። ፈርተው ነው እንደዚህ አይነት እንቅስቃሴ እየተንቀሳቀሱ ያሉት። ስለዚህ በዚህ ነገር ውስጥ አሸማጋይ መስለው የሚገቡ ሰዎች እንዳሉ አውቃለሁ። በጣም የምንወዳቸውና የምናከብራቸው አቶ ቶሎሳ በዚህ ነገር ላይ እጃቸውን ለማስገባት እየሞከሩ እንዳለም ሰምቻለሁ። ይሄ መረጃዬ ነው የምነግራችሁ። ስለዚህ ይሄንን ነገር እኔ በጣም የማይገባኝ ነገር እግዚአብሔር ቤት ታዋቂነት፣ ፌመስ ፖፑላሪቲ የማይሰራ ከሆነ የኢንዲቪጁዋል ነፍስ በእግዚአብሔር ፊት የከበረች ከሆነ መንግስቱ የሚባለው ግለሰብ ሲጮ የሚሰማው አቶ ወደ ሶሻል ሚዲያ ወጥቶ እኛ ድምፁን ተቀብለን ስናስተጋባ ከኛ ወስዶ ደግሞ አንዳንድ ዓለማዊ ሚዲያዎች ሲያቀርቡለት አይተናል።
አሁን ምን ተገኝቶ ነው? አያችሁ? ይሄ ነው የሀብታሙና የደሃው ህይወት በኢየሱስ ክርስቶስ ምሳሌ ተናገረበት። ሀብታሙማ የራሱ የተመቻቸ ነገር አለው። እዩ ጩፋ የእግዚአብሔር ሰው ሆኖ ሳይሆን አድሎ እየተደረገለት ኢየሱስም እንዳይነሳ በሚዲያ እንዳይወራ እየተደረገ ያለው እሱ የእግዚአብሔር ሰው ትክክለኛ የእግዚአብሔር መንፈስ ያደረበት ሰው ሆኖ ሳይሆን ባለው ኮሚኒኬሽንና ኮኔክሽን ነው። ታዋቂነት፣ ዝነኛነት፣ ሰዎች ባላቸው ሀብትና ባላቸው ስመጥርነት ኢየሱስም ከተነካ የእግዚአብሔር ነገር እንደዚህ ይሆናል የሚል አይነት እሳቤ፣ ትክክለኛ ያልሆነ እሳቤ። አያችሁ፣ እግዚአብሔር የታናሹ ሰው የድሃው ሰው ነፍስ የድሃው ሰው መበደል ግድ ይሏል። ፍርድ አልተደረገም። ፍትህ የለም። ፍትህ የለም። ፍትህ እንዲመጣ ነው እየጮህን ያለ ነው። ስለዚህ መንግስቱ ተደብድቧል። ለመንግስቱ ፍትህን ለመጠየቅ እኮ መንግስቱ የግዴታ ዓለማዊ መሆን የለበትም። ዓለማዊ መሆን የለበትም። ስለዚህ እነዚህ ሰዎች እጃቸውን ባስገቡበት አይነት ሁኔታ እነ ተሾመ ቶጋ ራሱን ሐዋርያ ነኝ ብሎ የሚጠራው ሰውዬ ማርቆስ የሚባለው ሰው እነዚህ ሰዎች ፕሬዠርን ፈጥረው ነው ኤልሻዳይን ይሄ ፕሮግራም እንዲተላለፍ ያደረጉት። በዚህ አጋጣሚ በዚሁ በሶሻል ሚዲያ ስለሆነ የተላለፈው አሁንም ሼር አድርጉላቸው። ይሄ ፕሮግራም ነገ እዩ ጩፋ እቀርባለሁኝ ብለዋል። ነገና ከነጎዲያ ነው የምንጠብቀው። ነገና ከነጎዲያ የማይቀርብ ከሆነ ራሱን ኤልሻዳይ ቴሌቪዥን ችግር ውስጥ እየከተተ እንደሆነ ላሳውቃችሁ ወዳለሁ። በዚህ አጋጣሚ ራሱን ኤልሻዳይ ብሎ የጠራው የእግዚአብሔርን ስም ይዞ የተቀመጠው የቴሌቪዥን ጣቢያ ገና ከመሰረቱ ጀምሮ ምን አይነት ችግር እንዳለበት ለማታውቁ ሰዎችን ማሳወቅ እፈልጋለሁ። በዚህ አጋጣሚ ኤልሻዳይ ቴሌቪዥን ለነዚህ ለሐሰተኛ ነቢያቶች መወለጃና መበራከቻ ዋና አስተዋጽኦ የሆነ ቴሌቪዥን እንደሆነ እናንተ ማወቁት፣ ይሄንን የማታውቁ ሰዎች ወቁት። እነዚህ አሁን የምናያቸው የቴሌቪዥን ጣቢያዎች በመድረካችን ላይ በስተው ከመያታችን በፊት ከሁሉም ቴሌቪዥኖች በፊት የመጀመሪያው የመንፈሳዊ የቴሌቪዥን ጣቢያ ኤልሻዳይ ቴሌቪዥን። በኤልሻዳይ ቴሌቪዥን እየቀረቡ የአየር ሰዓት እየገዙ እነዚህ ሐሰተኛ ነቢያቶች እዛ ቦታ ላይ የሚያደርጉትን ትወና ከተወኑ ካዘጋጁ ምናምን በኋላ ብዙ ተበዳዮች ነን የሚሉ ሰዎች ወደ ኤልሻዳይ ቴሌቪዥን ቀርበው እናንተ ቴሌቪዥን ላይ የሚያገለግለው ሰው እንደዚህ ዘረፈኝ፣ እንደዚህ አደረገኝ ብለው በሚሏቸው ሰዓት ፊት እየነሷቸው የእነዚህን ሰዎች እጅ ሲያበረቱ እንደነበረ ለማታውቁ ሰዎች በሙሉ ይሄ ግልጽ መሆን አለበት፣ ግልጽ መሆን አለበት። አሁን እየተሄደ ያለው ነገር ቀጥተኛ ስላልሆነ በመሰረቱ አንድ ነገር ልንገራችሁ። ኤልሻዳይ ቴሌቪዥንን ማለት አይደለም፣ ሊሆንም ይችላል፣ ግን በዋናነት ኤልሻዳይ ቴሌቪዥንን ማለት አይደለም። አሁን የምናገረውን ሀሳብ የምናገረው ብዙ ሰዎች እኛ ለእውነት ለጽድቅ ብለን የምንጮኸውን ጩኸት ለጥቅም የሚጮ ሰዎች አሉ፣ ለጥቅም የሚጮ ሰዎች አሉ። አንተ ልጅ ባትገባ ደስ ይለኛል፣ አዱኛ ምንም ስለማታደርግ እዚህ ደህና ሰንብት፣ እግዚአብሔር ይባርክ። ኦኬ። እና መወገድ ያለባቸውን ሰዎች ማለት የማልጠቅማቸውን ሰዎች በማባረር አምናለሁኝ። በዚህ ነገር ግር እንዳትሰኙ፣ በጣም በደስታ ነው። ያንን ሰው ጠልቼው ሳይሆን በቃ እዚህ ቦታ ላይ መጥቶ የማልጠቅመው ከሆነ አባርረዋለሁ። ጌታ ይባርክ። እኔ ከጠቀምኳችሁ እታገሳለሁ። የምትሳደቡትን ሰዎች ጠብቃችኋለሁ። ከዛ በኋላ ከጠቀምኳችሁ ቀጥላለሁኝ፣ ካልጠቀምኳችሁ ወይ እኔ ዞር እላለሁ ወይ እናንተ ዞር ትላላችሁ። ምድር ሰፊ ናት፣ ምን ያገፋፋናል ብሏል ወንድማችን ታምራት ኃይሌ። ጌታ ይባረክ። ወደ ዋና ሀሳቤ ልመለስ። ስለዚህ እኛ ለእውነት የምንጮኸውን ጩኸት፣ ለጽድቅ የምንጮኸውን ጩኸት ከእኛ ጋር ተባባሪ ሆኖ መስለው ተባባሪ ሆኖ መጥተው ከዛ በኋላ የሆነ ነገር ስታጎርሷቸው ጸጥ የሚሉ ሰዎች አሉ። ለጥቅም የእኛን ጩኸት ተመሳስለው የሚጮሁ ሰዎች አሉ። እነዚህ ሰዎች እኔ ምን እላችኋለሁ መሰላችሁ? አንዳንድ ጊዜ ሀብታም ግቢ ስትገቡ ውሻ ይጮዋል። ውሻ ሲጮህ የሆነ ነገር ስትወረውርለት ጸጥ ይላል። እና እኔ የምጮሆ እስከምጎርስ አይደለም። እነዚህ ሰዎች እስከሚጎርሱ ነው የሚጮሁት፣ እስከሚጎርሱ የሚጮሁ እኛ የያዝነውን የጽድቅ ተጽዕኖ ይሄ የጽድቅ ሙግት ተቀብለው ተሟጋች እኛ እንሟገታለን ብለው የሚሟገቱ ሰዎች አሉ። ነግሬያቸዋለሁ። መንግስቱን ያቀረብነው እኔ እንደውም ዋጋ ከፍዬ ነው እንጂ ዋጋ ተከፍሎኝ አይደለም፣ ለምንም አይደለም። መንግስቱን ወደ ሚዲያ ያመጣሁት እውነት በአደባባይ መረገጥ ስለሌለባት፣ ውሸት በአደባባይ ነግሶ ሳይ ጸጥ ስለማለ፣ አመፀኞች የራሳቸውን ነገር አንሰራፍተው ሳይ ጸጥ ስለማለ፣ ደስ ስለማይደኝ ነው።
እነዚህ አይነት ሰዎች ግን አምጣ ብለው ሙግታችሁን ይቀበሉና ለጽድቅ ተሟጋች ሆነው ይቆማሉ። የሆነ ነገር ሲለቀቅባቸው አፋቸውን ይዘጋሉ። እነዚህን ሰዎች እንዳታምኗቸው ሙግታችሁንም እንዳትሰጡ። ሙግታችሁን የምትሰጡት የሆነ ነገር ሲጎርስ ጸጥ ለሚል ሰው መሆን የለበትም። የምንጮኸው ፍትህ እስኪመጣ ድረስ ነው። እውነት በአደባባይ መረገጥ የለባትም። የቆምንለት እውነት አለ። ጌታ ኢየሱስ ጌታ ነው። በእውነት ነው የምነግርህ፣ በገንዘብ የማይጠፋ በጥቅም የማይጠፋ በጉርሻ የማይጠፋ መቼም ቢሆን የማንቀይረው እውነት አለ እጃችን ላይ። ስለዚህ ማንም ውንብድናውን በምድሬ ከተማ ላይ በምድሬ አደባባይ ላይ ያደረገ የእግዚአብሔርን ስም ይዞ ለዛውም የእግዚአብሔር አገልጋይ ነኝ ብሎ ወደዛና ወደዚህ ሲሽሙን ሙን ማየት አልችልም። ስለዚህ እነዚህ ሰዎች የጽድቃችሁን የሙግታችሁን የምትሰጡትን ሰዎች እወቁ። ለማን ነው ሙግታችሁን የምትሰጡት? የእናንተን ሙግት ይዞ አሁን ለምሳሌ መንግስቱ ተበደልኩኝ ብሎ መጣ። መንግስቱ ተበደልኩኝ ብሎ ሲመጣ መንግስቱን ወደ ሚዲያ ላቀርበው ነው። ምንም በመሰረቱ ያዙ ሊቀቁኝ አያስፈልግም። ሚዲያ እኔ ማስታወቂያ በመስራትም አላምንም። መንግስቱን በአንድ ቀን ያቀረብኩት አያችሁ፣ እኔ ነው የምላችሁ። ማስታወቂያ ሲሰራ ያ ማስታወቂያ ሲያስደነብራቸው የወንጀሉ ተባባሪዎች ወይንም የወንጀሉ አካሎች ይህንን እንዳታቀርብብን ብለው ተንከፍተው ይመጣሉ ገንዘባቸውን ይዘው። ለምን እየዘረፉ ነው አይኖሩት። በመሰረቱ እኔ የማልቀበል ገንዘብ ስለማያስፈልገኝና ስለማልፈልግ ሳይሆን የደም ገንዘብ ስለማልፈልግ ነው። አንተ ሰዋርደ ያመጣውን ገንዘብ እኔ አልፈልግም። ያንተ ሰዋርደ ያመጣው ሚሊየን፣ ሰዋርደ ያመጣው ቢሊየን ለእኔ ህይወት አይሆነኝም። የደም ገንዘብ እውነትን የሚሸጡ ማለት ነው። ሊትራሊ እውነትን የሚሸጡ መጽሐፍ ቅዱስ ሲናገር እውነትን ግዛት እንጂ አትሽጣት ይላል። አያችሁ፣ ከሸጣችሁ ገንዘብ ታገኛላችሁ፣ ከገዛችሁ ደግሞ ገንዘብ ሉዝ ታደርጋላችሁ። እውነት ያላችሁን ነገር ሉዝ አድርጋችሁ የራሳችሁ የምታደርጉት ነገር ነው እንጂ ሰጥታችሁት እውነትን ትታችሁ የሆነ ነገር የምትቀበሉበት አይደለም። ይሄ ምሳሌ ላይ ነው። እውነትን ግዛት እንጂ አትሽጣት። እውነት ደግሞ ኢየሱስ ነው። ኢየሱስ ሲናገር በምድር ላይ ሲመላለስ እኔ እውነትም ህይወትም መንገድም ነኝ አለ። እውነት ኢየሱስ ከሆነ ዛሬ ልክ እንደ ይሁዳ እውነትን የሚሸጡ የደም ገንዘብ የሚበሉ ይሁዳን ሄዳችሁ እኮ ብጠይቁት እኔ ኢየሱስን የሚገድሉት እኮ አልመሰለኝም ነው የሚላችሁ። ጨዋታ የሆነባቸው ኢየሱስን እየሸጡ የሚስቁ ትላንትናና ከትላንት ወዲያ እንደሰረቁት ገንዘብ የሚመስላቸው። ይሁዳ እኮ ገንዘብ ሰብሳቢ ነበር፣ ይሰርቃል፣ ገንዘቡን ያወጣል። ይሄ መጽሐፍ ቅዱስ ነው የሚናገረው፣ ከኪሴ አይደለም የምነግራችሁ። ያወጣል፣ ያንን ያወጣ የበላ ሂድ ሲባል ሲጸልይ የሆነ ነገር ሲያደርግ ዛሬ ሰው ሲፈውሱ ሲጸልዩ ምናምን አሪፍ ስለሆኑ እግዚአብሔር ከነሱ ጋር የሆነ የመሰላቸው። ነገር ግን የኃጢአት ልምምዳቸው አድጎ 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 እውነትን ያሸጣቸው የይሁዳ አይነት ሰዎች ብዙ አሉ። ልንገር፣ ፈንድተ ነው የምትሞተው። ሆዱ ፈንድቶ ሞተ ነው የሚለው። ፈንድተ ነው የምትሞተው። ትላንትና ከመባቃ ውስጥ የሆነ ነገር ስትሰርቅ ምንም አልሆንክም ይሆናል። ትላንትና የሆነ ነገር ስታደርግ ምንም አልሆንክም። እውነትን አንሸጣትም። እውነትን ዋጋ ከፍለን እንገዛታለን። ክብር ለኢየሱስ ይሁን። ስለዚህ ዴር ኢዝ ኖ ዌይ በኤልሻዳይ ቴሌቪዥን ሊተላለፍ የነበረው ፕሮግራም የሚቆምበት ምንም ምክንያት የለም። ምንም ምክንያት። ምክንያቱም ይሄ ሰውዬ ጩኸቱ በምድሬ አደባባይ ላይ እንዲወጣ ነው ይህንን ሁሉ ዋጋ የከፈል ነው። ይሄ ጩኸት በኢትዮጵያ በየቤቱ ጓዳ መግባት ነበረበት። በኤልሻዳይ ቴሌቪዥን መተላለፍ ነበረበት። ይሄ ፌስቡክ አይደለም፣ ሰው በኖቲፊኬሽን የሚመጣለት ጉዳይ አይደለም፣ ሰው በቀጠሮ የሚገኝበት ነው። ሰው ሁሉ ተዘጋጅቶ ሊያይ ባለበት ሰዓት ፕሮግራሙን ሰርዞ ዲስከሬጅ ማድረግ ማለት ምን ያህል ዋጋ እንደሆነ አያውቁትም። አዘጋጆቹም አልተረዱትም። እነዚህ ሰዎች ግን እነ ይጩፋ ስማርትሊ ተጠቅመውባቸዋል። የሚሄዱበትን ይሄ ቆዳቸውን አሰስብሰው የሚሄዱበትን የተኩላ መንገድ ስለማያውቁት ሸውደዋቸዋል። እዩ ጩፋ እስከ ዛሬ ድረስ ሲደወለት የት ነበረ? ልክ ፕሮግራሙ ሊቀርብ አንድ ቀን ሲቀረው ደውሎ እኔም መቅረብ ፈልጋለሁ፣ እኔ ሳልቀርብ እንዳታቀርቡት ብሎ ሲል እሱ ማን ስለሆነ ነው? መንግስት ነው እንዴ? ሄዶ ፌዴራሎቹን እንደፈለገ ያንከባል እንጂ እንዴት ነው የኤልሻዳይ ቴሌቪዥን ላይ ተጽዕኖ የሚፈጠረው? ለዛውም በትላልቅ ሰዎች በነ ተሾመ ቶጋ ራሱን ሐዋርያ ነኝ ብሎ በሚጠራው ማርቆስ በሚባለው ሰውዬ። ይሄ ማርቆስ የሚባለው ሰውዬ በነገራችን ላይ ከተማው ላይ ቄስ በሊናን ይዞ ወደዛ ወደዚህ እየተሽከረከረ የሚያስቀባቸው ሰውዬ ነው። ይሄ ማርቆስ የሚባለው ራሱን ሐዋርያ ነኝ ብሎ የሚጠራው ሰውዬ፣ መላጣ ሰውዬ፣ አሁን ቄስ በሊና በእዩ ጩፋ መድረክ ላይ ተገኝተው እኔም አብሬ ከነሱ ጋር ከሰሳለሁ ምናምን ሲል ከኋላ ቆሞ የምትመለከቱት መላጣ ሰውዬ ማለት ነው፣ ማርቆስ የሚባለው ሰውዬ። ስለዚህ ይሄ ሰውዬ
የነ ሰዎች አለቅላቂ ነው እነሱ የበሉበትን ሳህን የሚያጠብ ነው ወይ የነሱ የጥቅም ተካፋይ ነው ባጭር አማርኛ እየዞረ እነዚህ ሰዎች የሚል ለእግዚአብሔር ተቆርቁሮ እንዳይመስላችሁ የጥቅም ጉዳይ ነው እስር ገንዘብ ከተሰጠ እነዚህ ሰዎች የፈለከውን ነገር ታደርጋለህ በቃ እንደለመድከው እየገደልክ ትቀጥላለህ እንጂ እኔ እስትንፋሴ እስካለች ድረስ እውነትን እናገራለሁ በእግዚአብሔር ስም አይነገድም እከሌን አርደ ያመጣው የሆነ ሰዎችን አጥፍተ የሰው ደም አፍስሰ ያመጣውን ገንዘብም አብሬ ቁጭ ብዬ ካንተ ጋር ልበላ አልችልም ልካፈልም አልችልም እኔን በምንም አይነት ነገር ዝም ልታሰኛት ትችል የምታሰኛቸውን ሰዎች ታሰኛቸዋል የትኛው ማስ ሚዲያ ነው የተናገረው እውነትን የተናገረው የትኛው ማስ ሚዲያ ነው አንድ ማስ ሚዲያ ተገኘ ተብሎ ቢባል ኤልሻዳይ ቴሌቪዥን እሱም ወደፊት ወደ ኋላ ይላል ይሄ ብቻ አይደለም ለሐሰተኞች ነቢያት መፈልፈያ ምክንያት ብቻ ሆኖ የቀረ አይደለም ኤልሻዳይ ቴሌቪዥን እንግዲህ ኤልሻዳይ ማለት የእግዚአብሔር ስም ነው ሁሉን ቻይ ማለት ነው ግን የማትችሉት ብዙ ነገር አለ ወይ ስማችሁን ቀይሩ የእግዚአብሔር ስም በመሰረቱ ለሰው ወይንም ለሆነ ድርጅት አይሰጥም ኤልሻዳይ እግዚአብሔር ብቻ ነው ሁሉን የሚችል የማትችሉት ብዙ ነገር አለ አትችሉም በእውነት ላይ ቆፍጠን ብላችሁ መቅረብ አትችሉም የምትወዱት ሰው ሲደውልላችሁ እነ ተሾመተው ጋር ሲደውላችሁ የምትደነግጡ ናችሁ ትደነግጣላችሁ so what ነገ ከነጎዳ በወንጀል ተጠርጥረው ሊገቡ የሚችሉ ሰዎች ሲደውሉላችሁ ደንግጣችሁ እውነትን ከመናገር የምትቆጠቡ ከሆናችሁ እናንተ እውነትን እየሸጣችሁ ነው እንጂ እየገዛችሁት አይደለም አየ ነፍስህን እንኳን ነፍሳችሁን እንኳን ኮስት ቢያደርጋችሁ ይሄንን ፕሮግራም ጨክናችሁ ልትሰሩ ይገባ ነበር ፈሪዎች ናችሁ ፈሪ ይሄ ግን አሁን የፍራአትም ጉዳይ አይደለም የሆነ ነገር ያድርጉናል ብላችሁ ፈርታችሁም አይደለም ከሰው ጋር ተመሳስሎ ለመኖር ጥቅም እንዳይቀርባችሁ የምትወዳቸውና የምታከብሯቸው ቶሎሳ ቄስ ቶሎሳ ይሄን ነገር ምናም ሲሏችሁ ለመያዝ በዚህ ጉዳይ ውስጥ የተሳተፋችሁ ይሄ ፕሮግራም እንዳይሰራ ይሄ ነገር እንዳይሆን ለህግ እንዳይቀርብ እየደወላችሁ በውስጥ መስመር ለሊት እንኳን ሳይቀር እየተነሳችሁ እየደወላችሁ የነበራችሁ ነቢያት ነን የምትሉ አስተማሪ ነን የምትሉ አገልጋይ ነን የምትሉ ሰዎች እንኳን ማን እንደሆናችሁ አውቃለሁ ስለዚህ እነዚህን አይነት ድጋፍ ባገኙበት ሁኔታ ሐሰተኞች በመድራችን ላይ ገና እድሜ ያላቸው ይቀጥላሉ አሁንም እየጮሁን ያለ ነው ይሄ ፕሮግራም ከተሰረዘ ኤልሻዳይ ራሱን ብላክ ሊስት ውስጥ ነው የሚከተው ይሄንን ሁላችሁም ልብ ልትሉ ይገባል ኤልሻዳይ ከዚህ በፊት እኔ በታምራት ላይ በማደርገው ነገር የኤልሻዳይ ቴሌቪዥን እኔ አውርቻችኋለሁ ረጅም ሰዓት ፓስተር አበራንና ፓስተር በለጡን ረጅም ሰዓት አውርቻቸዋል በዚህ ጉዳይ ላይ ከተማዬ ላይ ከሚገኙ ልክ የኔ አይነት አቋም ካላቸው ሰዎች ጋር የፓናል ዲስከሽን አይነት ነገር አድርገን ልናዘጋጅ ስንል ቸርች ከቸርች ለቀኩኝ ከቸርች ተባረርኩ ከነበርኩበት ቤተክርስቲያን ስለዚህ ቸርች ላይ ካልሆነ ያለው አይተናል ቸርች ላይ አይደለም ያለው ስለዚህ የሆነ ቸርች አባል ካልሆንክ በእኛ ፕሮግራም ላይ ቀርበ ይህን ነገር ማስተላለፍ አትችልም ተባልኩኝ አያችሁ ጩኸታችሁን የሚቀሟችሁ ሊጮሁላችሁ ሳይሆን በእናንተ ጩኸት ከጠላታችሁ ጋር ወይንም ከሐሰተኞቹ ጋር ሊደራደሩበት ነው ብዬ መላችሁ ለዛ ነው እና ጩኸቴን ሰምታችሁ አይደለም ወይ ወደኔ መጣችሁታው ይሄ ጩኸት መስማት አለበት የለበትም እውነቱን ይጋለ የለም አለ እኔም እኮ እንደ መንግስቱ ተበድያለሁኝ ብዬ ምልሰው ነበርኩኝ የኔን ጩኸት ግን በአንዳንድ ጥቅም ያዳፈኑ ሰዎች ናቸው አይ እኔ ከዛ ቸርች የተባረርኩት በኃጢያት አይደለም በዚህ ምክንያት ነው እውነትን እናገራለሁ ብዬ በማለቴ ምክንያት ነው የናንተ ደግሞ የቴሌቪዥን አሰራር ፕሮግራማችሁ የቸርች አባል መሆን እንዳለብኝ የሚያደርግ ከሆነ እኔ አሁንም የቸርች አባል ሆኜ መምጣት እችላለሁ ብዬ በተደጋጋሚ ሲስተር በለጡ ጋር ስደውል ይሄ ነገር ምላሽ አላገኘም በጣም በሚያሳዝን አይነት ሁኔታ ፕሮግራሙ ሊዘጋጅ ቪዲዮ ማን ተዘጋጅቶ ሰዎቹ እሺ ብለው ሁሉም ነገር በነበረበት ሰዓት ነው በቂ የሆነ ነገር ይዘን ልንቀርብ ስንል ሚዲያውን ያጣ ነው አያችሁ ይሄ አሁን በአውሮፓ በአሜሪካ በሳውዝ አፍሪካ በተለያየ ኔትወርክ ባለበት ኢንተርኔት ባለበት ቦታ ላይ ይሄ ነገር ተሰምቷል ነገር ግን ከፍ ብሎ እንዳይነገር በማስ ሚዲያ እንዳይወጣ ከሶሻል ሚዲያ ወደ ማስ ሚዲያ እንዳይሻገር እንደዚህ አይነት ተጽኖች ነበሩበት ይሄን ነገር አይቼ አዝኝ ያለፍኩኝ በኋላ ላይ ደግሞ ድጋሚ የነሱን ፕሮግራም ወስጄ በሶሻል ሚዲያ በማስተላለፍበት ጊዜ ይሄ ነገር እንዳይደረግ ራሷ ሲስተር በለጡ ደውላ ነገረች አሃ ይሄ እኮ እናንተ የማትደርሱበት ቦታ ደርሶ እንዲሰማላችሁ የሚያደርግ ጉዳይ ነው ይሄ እኮ የሚያስደስታችሁ ጉዳይ ነበር እንጂ የሚያሳዝናችሁ አልነበረም ብዬ ርግፍ አርጌ ተውኩኝ የሶሻል ሚዲያ እነሱ ምንድነው ሊትራሊ ቃል በቃል ምንድነው ብላ ያለችኝ ሲስተር በለጡ እኔ አሁን እሷንም ለመውቀስ አይደለም ያለችኝ እንደንገራችሁ ቃል በቃል
እኛ የደከምንበትን እኛ የለፋንበትን ነገር አንተ እንዴት በሚዲያ በነጻ ታቀርባለህ? አሃ ከፍዬ ነው መውሰድ የነበረብኝ? ጉዳዩ የቢዝነስ ጉዳይ ነው እንጂ የእግዚአብሔር ስራ ጉዳይ አይደለም ማለት ነው። እኔ የሰራሁትን አሁን የምናገረውን ነገር ማንም ሰው ወስዶ እኔ በማልደርስበት ቦታ ማስቀመጥና ማሳየት ይችላል። መጠየቅ የአባት ነው፣ ግን እንዳታቀርብ የሚባለው ነገር ፍጹም አግባብነት የሌለው ጉዳይ ነው። ወደ ቢዝነስ ተቀይሯል ማለት ነው። ልክ እኛ የተናገር የጸለይንበት ሲዲ አለ። ይሄ ውሃ ከመሸጥ የማይተናነስ ነው። ሲዲውን ገዝታችሁ ተጠቀሙ እንጂ እንደዚህ ምናምን፣ ይኸው በነፃ እየተሰጠ ነው። ክብር ለኢየሱስ ይሁን። እስከ መጨረሻው ድረስ እውነትን በነፃ እናገራለሁ። ድምቀት የለውም፣ ከለር የለውም። ዳስ ኦል ሀያ ባለኝ አቅም ግን ውበት ለመስጠት ባለኝ አቅም ግን ጥሩ ነገር ለእናንተ ለማቅረብ እሞክራለሁ። ስለዚህ ሚዲያው ነው የሚዲያው የማስ ሚዲያው ጉዳይ ነው። የማስ ሚዲያው ጉዳይ በኢትዮጵያ ያሉ ሰዎች ኢንተርኔት የሌላቸው ሰዎች በሙሉ እንዲሰሙት ለማድረግ የተደረገ ነው። ይሄ ሁሉ ባለበት አይነት ሁኔታ ነው እንግዲህ ዛሬ ነገር እየተፈጠረ ያለው። እነ ተሾመ ቶጋ ስለደወሉ፣ ሌሎች ሰዎች ስለደወሉ እንዴት ነው በአንድ ጀንበር ደውሎ እስከ ዛሬ ሲፈለግ የጠፋው ሰውዬ እንዴ ማለት ይቻላል እኮ። እግዚአብሔር ይባርክ እዩ ጩፋ፣ ስለደወልክ እናመሰግንሃለን። ነገር ግን ይሄ ቀጠሮ ተይዞበታል፣ ማስታወቂያ ተሰርቶበታል። ይሄንን ነገር ማስቀረት አንችልም ተብሎ ነው መባል የነበረበት። አያችሁ፣ ይሄን ነገር ሊቀርብ አንድ ሰዓት አንድ ቀን ሲቀረው ከጠፋበት ብቅ ብሎ እኔ ነኝ ነብይ እዩ ጩፋ ነኝ እና ለመቅረብ ወዳ እኔ ደግሞ ለመቅረብ ወዳ ለብቻል እኔ ሳልቀርብ እንዳታቀርቡት። ምን ማለት ነው? በተዘዋዋሪ የእኔ ድምፅ ነው መሰማት ያለበት። የእናንተ ድምፅ ዝም ብሎ መንግስቱ ማለት ዝም ብሎ ነው። አያችሁ፣ ራሳቸውን በቃ እንደ አዛዥ እንደ ፈላጭ ቆራጭ የሚመለከቱ ማለት ነው። አይሆንም ነው እያልኳቸው፣ አይሆንም። እንደዚህ አይነት ነገር የለም። እንደዚህ አይነት የጽድቅ አገልግሎት የለም። አሁንም ኤልሻዳይ ቴሌቪዥኖችን ታዲያ ለምን ወደዚህ ነገር መጡ? እነሱ ከሆኑ የነዚህ የሐሰተኛ ነቢያት መፈልፈያ የሐሰተኛ ነቢያት መብዣ መነሻቸው እነሱ ከሆኑ ለምን አሁን እንደዚህ አይነት ነገር ውስጥ ተገባ ከተባለ፣ ምክንያቱም እነሱ ጋር የቲቪ የአየር ሰዓት ተከራይተው ይኖሩ ያገለገሉ የነበሩት ነቢያቶች በሙሉ እየወጡ የራሳቸውን ቲቪ ቻናል ከፈቱ። ጥቅም የሚባል ነገር ቀረ። በዚህ ሰዓት ተቃውሞ መፈጠር ተጀመረ። አሁን ጉዳዩ የኢንተረስት ጉዳይ ይመስላል። እውነት ከሆነ ግን ፕሮግራሙ ይዘጋጃል፣ ይቀርባል በተባለበት ሰዓት ተዘጋጅቶ መቅረብ አለበት። ጩኸቴን ማንም ሰው ቀምቶ በጩኸቴ ከጠላቶቼ ጋር እንዲደራደርበት አልፈቅድም። ራሴ ጮኸዋለሁ። እግዚአብሔር ይባርካችሁ። ዓለማዊ ሚዲያዎች ይህንን ጩኸት እየጮሁልን ስላሉ እግዚአብሔር አምላክ ዘመናቸውን ይባርክ። እኔ በጣም አመሰግናቸዋለሁ። አሁን የዋልታን ነው የምንጠብቀው። የዋልታ በምንም አይነት ነገር ሊታጠፍ አይችልም። ሄደ እስቲ ተደራደር። እዛ አሉ ባለስልጣኖች አሉ። ማንም በየትኛውም አይነት መንገድ ሄደ ያንን ነገር ልታስቀረው አትችልም። የዋልታው ይወጣል። የዛን ጊዜ ወላ ኤልሻዳይ ወላ ምናምን ሁላችሁም ይሄ ማስ ሚዲያ አለን ጌታ የሰጠን አየር አለ ብላችሁ የምትሉ በሙሉ ታፍራላችሁ። አሉ ብዙ እነ ሹክሹክ ታበሉ ሌሎች ጩኸታችንን ተቀብለው እየጮሁልን ያሉ ሰዎች አሉ። እግዚአብሔር አምላክ ይባርካቸው። አያችሁ፣ ኢየሱስ ክርስቶስ በምድር ላይ በሚመላለስበት ጊዜ አንድ ጥያቄ ጠየቀ። እናንተ ሰዎች አላቸው፣ አቤት፣ አስራት በማውጣት የሚያክላችሁ የለም? እንደዚህ ታደርጋላችሁ፣ ከከሙንና ከአዝሙድ ከምናምን አስራት ታወጣላችሁ፣ ጥሩ ነው። የማድጋ ማንጻት የሚባል ስነስርዓት አላችሁ፣ እሱንም ታደርጋላችሁ፣ ጥሩ ነው። ዛሬ የምናደርገው የሃይማኖት ስነስርዓት ማለት ነው። ሁሉን ነገር ማድረግ ጥሩ ነገር ግን ፍርድንና ጽድቅን ስለማታደርጉ ዋናውን ነገር ስለምትተዉ ወዮላችኋል። አምልኮ ማምለክ ጥሩ ነው፣ መጸለይ ጥሩ ነው፣ መንፈሳዊ ነገሮችን ማድረግ ጥሩ ነው። ዋናውን ነገር ግን ትታችሁታል። ፍርድ ተዛብቷል፣ ፍትህ የለም። ሰዎች በገንዘባቸው ፈላጭ ቆራጭ ሆነው እንደ መንግስቱ አይነት ሰውን እያስደበደቡ በአደባባይ ፍትህ ተዛብቶ፣ እናንተ ግን የአምልኮ መልክ ይዛችሁ ትቀጥላላችሁ። ኖ ዌይ ዲስ ኢዝ ናት አዲስ ኪዳን። የአዲሱ ኪዳን ኢየሱስ ክርስቶስ ፈሪሳውያን ይመላለሱበት የነበረውን ነገር ያወገዘ ነው። እናንተ ክርስቲያኖች ናችሁ፣ ከእናንተ በላይ ክርስቲያን የለም። በአምልኮ በእልልታ ቀውጢ ነው የምታደርጉት። ጥሩ ነው ያለው ኢየሱስ ክርስቶስ። ጥሩ ነው እልልታችሁ፣ ጥሩ ነው አምልኳችሁ፣ ጥሩ ነው የመንፈሳዊ ነገር ፕሮግራማችሁ፣ ጥሩ ነው። ግን ፍርድን አታደርጉም። ፍርድን አስቀርታችኋል። ሰው እየተበደለ ነው። ነቢያቶች ነን ብለው የሚሉት በሰበሰቡት በዘረፉት የደም ገንዘብ ሰው እያስገደሉ ሰው እያስደበደቡ ነው።
መንግስት አሁን የሜቴክን ጉድ ሲያወጣ የማይታወቁ ብዙ እስር ቤቶች መንግስት የማያውቃቸው የግለሰቦች እስር ቤት እንደነበሩ ባለስልጣኖች ያዘጋጁት ሰው የሚደበድቡበት ሰው ደግሞ ቶርች የሚያደርጉበት የሚሞትበት እስር ቤት እንደነበራቸው ሰምተን እነዚህስ እንደሌላቸው በምን እርግጠኞች እንሆናለን? የሆነ ቦታ ወስደው ሰው እንደማያስደበድቡ በምን እርግጠኞች እንሆናለን? መንግስት ይግባበት ብለን የምንለው ለዚህ ነው። ምክንያቱም መንግስትን የሰጠን እግዚአብሔር ነው። መንግስት በተሰጠው ስልጣን የእግዚአብሔርን ሐሳብ ሊያገለግል ይገባል። ክፉን ሰው ለመቅጣት መልካሙን ሰው ለማመስገን የእግዚአብሔር አገልጋይ ስለሆነ። ስለዚህ ወገኖች ልንገራችሁ፣ ኤልሻዳይ ቴሌቪዥን ለምንድን ነው ያስቀረው ካላችሁ፣ ይሄ ነገር ውስጥ እርግጠኛ ሆኜ የምነግራችሁ እስካሁን ባለኝ መረጃ ተሾመ ቶጋና ራሱን ሐዋርያ ነኝ ብሎ የሚጠራው ማርቆስ የሚባለው የቄስ በሊና ሹፌር ከዛው እዚህ እያሽከረከረ በየነቢያቱ ቤት እየወሰደ ዘይት የሚያስገለብጣቸው ራሱን ሐዋርያ ነኝ ብሎ የሚጠራው ማርቆስ የሚባለው ሰውዬ ከተሾመቶ ጋር ኢንተርኮንቲኔንታል ሆቴል ቁጭ ብሎ ነው የደወለና ይህን ነገር እንዲተላለፍ ያደረጉት። አያችሁ፣ የሀብታም ድምፅ አንድ ጥሪ። ሃሎ፣ እንዴት ናችሁ? ጌታ ይመስገን፣ ሰላም ነው። ሃሌሉያ። ልሳኑ ላይ ሊጨምሩበት ይችላሉ። ጌታ ይመስገን። እባካችሁን ያንን ነገር ፕሮግራም ሊዘጋጅ እንደሆነ ሰማን። ይሄ ማርቆስ የሚባለው ሰውዬ ነው እየሄደ የሚላላከው። ማን ነው ተሾመ ቶጋ ጋር የላከው ብላችሁ ብትሉ ይህ ኦቪየስ ነው፣ ግልጽ የሆነ የጉዳዩ ባለቤት እዩ ጩፋ ሊሆን ይችላል። ማን ነው ቄስ በሊናን እዩ ጩፋ ጋር የወሰዳቸው? ራሱ ማርቆስ። ስለዚህ እነዚህ ሰዎች እንዲሰሙ ይሄ ፕሮግራም እንዲተላለፍ አንድ የሚደመጥ ሰው ወይም ባለስልጣን የሆነ ሰው መኖር አለበት፣ መንፈሳዊ። አይገርማችሁም? ማን ነው በምድራችን ላይ ትላንትና ሰው ደፍሮ ከሀገር ኮብልሎ በክስ ሲፈለግ የነበረውን ሰው አሁን ተመልሶ ሃሌሉያ እያለ ምድራችን ላይ እንዲቀመጥ ያደረገው ማን ነው? ባለስልጣን የነበረው አባዱላ ገመዳ። እነግራለሁ እውነቱ። ለምን ስም እንድንጠራ ታደርጉናላችሁ? የምናውቀው ነገር ብዙ አለ፣ ብዙ የምናውቀው ነገር አለ። በእግዚአብሔር ቤት ሲመጡ እነዚህ ባለስልጣኖች መጽሐፍ ቅዱስ ይናገራል። እናንተ ስለማታውቁት ነው እንጂ ገንዘብ ያለው ሰው በእግዚአብሔር ቤት ሲመጣ በምን አይነት ፖዚሽን መቀመጥ እንዳለበት፣ ታለንት ያለው ሰው ወደ እግዚአብሔር ቤት ሲመጣ በምን አይነት ቦታ መቀመጥ እንዳለበት ሰው መጽሐፍ ቅዱስ ይናገራል። ባለጠጋ የሆኑ በገንዘባቸው እየረዱ እግዚአብሔርን ለሰማዩ ቤታቸው እንዲዘጋጁ፣ አያችሁ፣ ለሰማዩ ቤታቸው እንዲሰሩ ነው እንጂ ገብተ በቤተ ክርስቲያን ውስጥ ፈላጭ ቆራጭ እንድትሆን በስልጣን በገንዘብ ማንም አልፈቀደልም። ይሄ የመጽሐፍ ቅዱስ እውነት የሚጣረስ ልምምድ ነው። ለምን ገንዘባችሁ ይፈለጋል? በገንዘቡ ሊያገለግል መጣ። በገንዘቡ ሊያገለግል መጣ የሚባለው ሳቤ በሐዋርያት ዘንድ ቢሆን ኖሮ ሲሞን ጉድ አድርጎን ነበር። አያችሁ አይደል? ዛሬ ገንዘብ ሲኖራቸው ያሉት ነገር የሚፈጸምላቸው። ለምን እኛም የሆነ ነገር ስንፈልግ ችግር ሲኖረን ሄደን ጠይቃቸዋለና፣ እነ ተሾመ ቶጋ ጋር ነው የምንሮጠው። ይሄ ነገር ጥሩ ነው ወይ? እናንተ ስልጣን ያላችሁ እግዚአብሔር እናውቃለን ብላችሁ የምትሉ በቃ የምታደርጉትን ነገር በሙሉ የምታደርጉት እናንተ ምናልባት በቅንነት መንፈስ ሊሆን፣ ነገር ግን እርግጠኛ ሆኜ እነግራችኋለሁ ለብዙ ጽድቅ መዛባት፣ ለብዙ ፍትህ መዛባት ምክንያት እየሆናችሁ ነው ያላችሁት። እኔ ባልበላ እሞታለሁ ወይ? እንዴት ነው የሰው ጩኸት ከተቀበላችሁ በኋላ ሰውየውን ሪከርድ አድርጋችሁ ጩኸቴ ሊሰማልኝ ነው ብሎ በተቀጠረበት ጊዜ ሲጠባበቅ፣ ዛሬ የሆነ ሰውዬ የሆነ ባለስልጣን ሰውዬ ደውሎ እባካችሁን ይህንን ፕሮግራም እዩ ጩፋም ራሱ ቢሳተፍበት ጥሩ ነው፣ ተደውሎለት አልገባም ያለ ሰውዬ አሁን የሰው ሬዲነስ ሲታይ በቃ ከዚህም በላይ ሊያሸንፋችሁ አይችልም በመሰረቱ። አሁን ፕሮግራሙ መዘዋወሩ ብቻ በራሱ ሰው ኤክስፔክት እያደረገ እየጠበቀ ኤገርሊ ይህንን እውነትማ እናውቃለን፣ በማስ ሚዲያ ሊተላለፍልን ነው፣ የጉዳዩ ባለቤት ቀርቦ እስቲ ክፉ መንፈስ እንደኔ አሁን እኔም አቅርቤላቸዋለሁ፣ በድምፅ አር በአካል ቀርቦ ከመጀመሪያ እስከ መጨረሻ ያለውን ትንታኔ ህዝቡ እንዳይሰማና ግንዛቤ እንዳይወስድ የማከላከል ስራ በምን በስልጣናቸው በምን ባላቸው ኮሚኒኬሽን እና ኮኔክሽን አሉ መሀል ላይ የማናቃቸው። እናንተ አሁን እኔ ስማቸውን ብጠራ እረ ሳሚ ምን ነክቷል ነው የምትሉኝ። ጌታ ምስክሬን በጣም የምትወዷቸው አገልጋዮች ከዚህ ነገር ጀርባ ሆነው ያለምንም የእግዚአብሔር ቃል ድጋፍ በስሜት ብቻ በቃ ነግበኔ ብለው ነግበኔ፣ እነሱም ጋር ጉዳላ ጀርባቸው ላይ የታከከ ነገር አለ፣ ጠባሳ አለባቸው፣ ያደረጉት ነገር አለ። ሌሊት ተነስቶ እባካችሁን እንደዚህ አታድርጉ። ለምንድን ነው የማይደረገው? የመንግስቱ ህይወት ህይወት አይደለም ወይ? አንድ መንግስቱ ነው አይደለም ደፍሮ የተናገረው? ስንት ሰዎች አሉ አይደለም ወይ ህይወታቸውን የጣሉ?
ዘግናኝ ዘግናኝ ነገር አሁን በሶሻል ሚዲያ ሳሚ ትናገራላት ትላላችሁ እንጂ የሰማሁት ብዙ ነገር አለ፣ ብዙ ነገር አለ። ያለውን እርክሰት ሁሉ አውጥቼ ብነግራችሁ ታፍራላችሁ። እነዚህ ሁሉ ነገር ተዳፍነው እንዲቀጥሉ ግድ የለም። አንድ ቀን ይፈነዳል፣ ትሸፍነዋለህ እንጂ ኤክስፕሎድ ያደርጋል። ስለዚህ ከመፈንዳቱ በፊት ዛሬም እድል አለ፣ ዛሬም እድል አለ። እድላችሁን ተጠቅማችሁ ንስሐ ግቡ፣ ተመለሱ፣ ተመለሱ። እግዚአብሔር ነው ምስክሬ፣ ተመለሱ። አንድ ወዳጄ ትላንትና እነዚህ ሰዎች እንዲታሰሩ ለምን ትፈልጋላል? አልፈለግኩኝም። የኃጢአት ደሞዝ ሞት ነው ተብሎ እንደተጻፈ የኃጢአት ደሞዝ ሞት ነው የሚለውን ስብከት መስበክ ሰዎች እንዲሞቱ መፈለግ ሆኖ በፍጹም ሊታሰብ አይችልም። በውድ መኪና ለምን ትሄዳላችሁ? ገና በሄሊኮፕተር ትሄዳላችሁ፣ ለዛውም በቢጫዋ ሄሊኮፕተር ብዬ ስል እንድትሄዱ ፈልጌ ሳይሆን የመንገዳችሁ ድምዳሜ፣ የመንገዳችሁ መጨረሻ የት እንደሚያደርሳችሁ እያመላካትኳ ሳቅ እያላችሁ እንድትሰሙ። ደጋፊዎቻቸው አንዳንዶቹ ደስ አላቸው፣ በቢጫዋ ሄሊኮፕተር ምናምን። አዎ ትሄዳለ፣ ምን ችግር አለ? ከፈለግከው ትሄዳለ። ውርደትን ከፈለግ ትከናነበው አለ። ይሄ ውርደት ከመምጣቱ በፊት ዛሬ ምድላለ ንስሐ መግባት የሚባል ነገር አለ። እዩ ጩፋ እንዳለውም ነገ ከነገ ወዲያ የሚቀርብና ይሄ ቀረጻ የሚደረግ ከሆነ በህዝቡ ፊት ብቸኛ ሊያደርግ የሚገባው ነገር ንስሐ ሊገባ ይገባዋል። ጌታ ኢየሱስ ክርስቶስን የሚወድ ከሆነ ከገንዘብ ኢየሱስ የሚበልጥበት ከሆነ ከዝና ኢየሱስ የሚበልጥበት ከሆነ ንስሐ ገብቶ ቁጭ ብሎ ሊማር ይገባል። እንደ አዲስ ምእመን ህዝብን ወደ ጥፋት እየመራ ህዝብን በመሳሪያና በወታደር አጀብ እያስገደድክ ወደ ክርስቶስ ልታስጠጋው አትችልም፣ አትችልም። ስለዚህ እኔ የማንንም ሞት የማንንም ውድቀት አልፈልግም። ግን ዛሬም በእግዚአብሔር ቤት ተሰግስጋችሁ እንደዚህ የምታደርጉ ባለስልጣን ነን የምትሉ ሀብታም ነን የምትሉ ሀብታችሁም ስልጣናችሁም እናንተም ትጠፋላችሁ። በጣም እርግጠኛ ሆኜ ነው ትጠፋላችሁ፣ ሁላችሁም ትጠፋላችሁ። ንስሐ ግቡ። አየን እኮ ትላንትናና ከትላንት ወዲያ የተጓደዳችሁበት ሀብት የተጓደዳችሁበት ስልጣን ጠቅልሎ ነው የሚከት። ተነካክተሃል፣ ሁልህም ልታመልጥ አትችልም። እውነትን ግን የያዘ ጦሙን እንኳን ቢያድር ህይወቱን በጽድቅ ኖሮ በሰላም ይጠቀለላል። በሰላም ነው የጻድቁን ሞት እኔ ልሙት ማለት ነው። በኃጢአን ቤት ከሚገኝ እልፍ ምግብ ይልቅ በኃጢአን ቤት ያለ በጻድቁ ቤት ያለ እንጀራ ጎመን ይሻላል። ያን ነገር ትንሹን ነገር በልቶ ማደርን የመሰለ ነገር። ኤልሻዳይ ቴሌቪዥን እንዴት እንደዚህ አይነት ስንፍናን ያደርጋል? ያለፈው አይበቃም ወይ? አሁን የጠቀስኩላችሁ በጣም ትንሹን ነገር ነው። ያለፈው አይበቃም ወይ? ለምንድን ነው እንግሊዝ ምድር ላይ ያሉ ሰዎች ለኤልሻዳይ ቴሌቪዥን ኮንትሪቢዩት ማድረግ ያቆሙት? እኔ አንድ መረጃም አለኝ ከእንግሊዝ ምድር ላይ ለኤልሻዳይ ቴሌቪዥን ከዚህ በኋላ እናዋጣም ያሉት። እዛ ብዙ ብር እየተዋጣላቸው ሄደው ኢትዮጵያን መሰብሰብ ሲጀምሩ እንግዲህ እዛ የምትሰበስቡ ከሆነ እኛ አንሰበስብም ብለው። ገንዘብ ብቻ ሊሆን አይቻልም። ፎከሳችን እውነት፣ ጽድቅ መሆን አለበት። እና እኔ ፓስተር በለጡንም ፓስተር አበራንም በጣም ነው የማከብራችሁ። ይሄ ነገር ግን በጣም አሳሳቢ ጉዳይ ነው። በጣም ሲሪየስ ጉዳይ ነው። ሌላውን አይደለም ፕሮግራሙ መተላለፉ ብቻ ይቀርባል እኮ ብላችሁ እንደምትሉኝ እርግጠኛ ነኝ። እሱን ይኸውላችሁ በዚህ መልእክት ተጽዕኖ ልታቀርቡት እንደምትችሉ አውቃለሁ። ባታቀርቡት እንኳን ፕሮግራሙ መተላለፉ የኃጢአተኛን እድሜ የማስረዘም ያክል ነው። ኖ ዛሬ ነው መቅረብ የነበረበት። ሰውየው ጊዜውን ትቶ ምን ብሎ እናንተ አያችሁ፣ በፖዚሽን ስለምትመለከቱት ነው እንጂ መንግስቱም እኮ የራሱ የሆነ ጊዜ አለው። ዋይ ለምን ጩፋ ብቻ? ለምን እሱ በፈለገ ሰዓት ብቻ መጥቶ ነገሩ ይሆናል እንዴ? የራሳችሁ የሆነ ፕሮግራም የላችሁም? የራሳችሁ የሆነ አቋም የላችሁም? አንድ ባለስልጣን፣ አንድ ሀብታም ሰውዬ፣ አንድ ወንበዴ ሰውዬ ደውሎ እንትን ሲላችሁ እየመጣው ነው ሲላችሁ ለምንድን ነው ወደኋላ ወደኋላ ማለት ያስፈለገው? ይሄ ነው የሚያሳዝነው እኮ እንዴ። ሰውን በእኩል አይን ለምን አንመለከትም? ሌላው ቢቀር መንጌ ነገ ከነገ ወዲያ እግዚአብሔር ቢባርከው አይታዘባችሁም እንዴ? እሱም መቶ በብሩ የእናንተን ፕሮግራም ማጠፍ ሊችል ነው ማለት ነው? ማንም ሰው መቶ በብሩ ማንም ሰው ሊቀይረው ማለት ነው? አይሆንም፣ አይሆንም። ስለዚህ ያለኝ መረጃ በዚህ ነገር ውስጥ እጃቸውን ያስገቡ ባለስልጣን የበፊት ባለስልጣኖች እንዳሉ አውቃለሁ። ሌላው ከመሀል ሆኖ ወደዛ ወደዚህ እያለ በነቢያቱና አሁን በነገርኳችሁ የበፊት ባለስልጣን በተሾመቶ ጋር መካከል ሆኖ የሚያመላልሰው ሰውዬ ራሱን ሐዋርያ ነኝ ብሎ የሚጠራው ቄስ በሊናን
ወደ ነቢያቶች ሁሉ እየሄደ ዘይት እንዲጨምሩ የሚያደርጋቸው በራሱ መኪና ይዟቸው ነው ሲሽከረከር የሚታየው ከተማው ላይ ራሱን ሐዋርያ ነኝ ብሎ ያለው ማርቆስ የሚባለው ሰው እንደሆነ ደርሼበታለሁኝ። ይህም ሰውዬ እንግዲህ ለምናያቸው ወንጀሎች ሁሉ የጀርባ አጥንት ሆኖ ያለ ሰው ነው። ኮሚኒኬሽን አለው፣ ኮኔክሽን አለው። ከባለስልጣኖች ጋር እየተሯሯጠ የሚያደርገውን ነገር እያደረገ ነው ያለው። እነዚህን ሁሉ ነገሮች ነው የምንቃወመው። አሜን ነው። አዎ፣ ማንንም እንትን አንልም፣ ማንንም አንጎዳ፣ ማንንም አንገድልም። እውነት ከገደለ እሱ የራስ ጉዳይ ነው። እኔ እውነትን የመናገር ግዴታ አለብኝ። ስለዚህ ኤልሻዳይ ቴሌቪዥን ነገ ከነጎዲያ አቀርባለሁ ብሏል። እንግዲህ እንጠብቃለን ነገ ከነጎዲያ። ይሄ ነገር ግን በምንም አይነት ሁኔታ መቀልበስ የለበትም። በምንም አይነት ሁኔታ እዩ ጩፋ ኢንተርቪው ከመደረጉ በፊት የመንግስቱን ቃለ ምልልስ ማየት የለበትም። ይሄ ነው ትልቁ አሳሳቢው ነገር፣ ሳልናገር መውጣት የሌለብኝ። ይመጣል እዩ ጩፋ፣ የመንግስቱን ኢንተርቪው ያየዋል። ስለዚህ እሱ ለተናገረው ነገር ተብሎ አይደል ምላሽ መስጠት ያለበት። መንግስቱ የሰጠው ቃል አለ። አዎ፣ የመንግስቱን ለብቻው አድርጋችሁ ወደ አልበማችሁ ከታችሁ እሱን ሌላ ልትጠይቁት ከፈለጋችሁ ከመንግስቱ ጥያቄ ተነስታችሁ መጠየቅ ትችላላችሁ። አሁንም ግን ነገሩ እየጦዘ ነው የሚሄደው። ይኸውላችሁ አንድ እንቅጭ ልንገራችሁ። መንግስት የያዘውን ጉዳይ ለማድበስበስ ብትሞክሩ የደወለላችሁም ሰው ላይተርፍ ይችላል። በሰው የሚመካ የተረገመ ይሁን ይላል መጽሐፍ ቅዱስ። እርግማን ነው። አይሆንም፣ አይሆንም። እና በቃ የነው ለምና አውሮፕላን ጠፍቶብኛል። አውሮፕላን ያገኛችሁ ሰዎች ካላችሁ አውሮፕላን ያገኛችሁ ሰዎች ካላችሁ መልሱልኝ። እንደው እኔ ለሰው አልናገርም ብዬ ነው እንጂ አውሮፕላን ጠፍቶብኛል። እንዴት ናችሁ ታዲያ? በተረፈ ሁሉ ሰላም ነው? ያው በእርግጥ በጣም አዝኛለሁ በጣም እና ይህንን ፌስቡክ እንደዚህ ስቀርብ እናደዳለሁ። በጣም የሚያበሳጩ ነገሮች አሉ፣ ግን ይህንን ፖስት አይቼ በጣም የሳኩት እንደው እኔ ለሰው አልናገርም ብዬ ነው እንጂ አውሮፕላን ጠፍቶብኛል የሚለውን ፖስት ሳይ ነው ዘና ያልኩት። እግዚአብሔር አምላክ ይባርካችሁ ኤልሻዳዮች። እንግዲህ ይህንን በቀና መንፈስ እንደምትረዱኝ ተስፋ አድርጋለሁ። እባካችሁን እባካችሁን የሰው ነፍስ ይክበር፣ የሰው ነፍስ ይክበር። ሰው በሰውነቱ ይከበር። ገንዘብ ባይኖረውም ተራ ቢሆንም ተራ የምትሉ ተራ የምትሉት አላ እንደዛ እንኳን ቢሆን እንከባበር በእውነት። አለበለዛ የድሃው ጩኸት በጣም ከባድ ነው። ታውቃላችሁ፣ የድሃው ጩኸት ሰሚ የሌለው ሰው ጩኸት በጣም ከባድ ነው። አዎ፣ በተለይ እግዚአብሔር ሲመልስለትና ሲሰማው በጣም እግዚአብሔር ይሰማል፣ ይመልሳል። እና ቀን ደግሞ አለው እና ያ ከመምጣቱ በፊት እንሰማማ እንደማመጥ ለማለት ነው። ጌታ ኢየሱስ ይባርካችሁ፣ እወዳችኋለሁኝ። መርከብና አውሮፕላን የሚጠፋበት ምድር ብቸኛ ምድር። ያው ብትናገር የሚሰማ የለም እኮ ያው ጩኸታችን ማንም ስለማይሰማ አንዳንድ ጊዜ እንደዚህ ፈታ በሉ። ማን ይሰማል? እንትን ዋልታዎች ጋር ሄጄ ብናገር እነሱም አቆዩት። ለነገሩ እነሱ የሜቴክ ነገር ቢዚ አድርጓቸው አውሮፕላኔማ መገኘት አለበት። ግን እኔ የምጠረጥረው አውሮፕላን ያላቸውን ሰዎች ነው። እስቲ አውሮፕላን ያላቸው ሰ በጣም በነገራችን ላይ በጣም ከሚመቸኝ ኮመንት አንዱ እንደ ዮኒ ማኛ። ዮኒ ማኛ እኮ በጣም ስማርት ሰው ነው። አይ ስዌር በጣም ዮኒ ማኛ ለምን መሰላችሁ በጣም የምወደው እኔ እውነትን ይናገራል። ተስፍሻ አንተም ማሳቅ ምን አለብህ? እኔ እኮ የጠፋብኝ እኮ በዝቶብኝ ነው ያለ መስሎኝ ነበረ። ስፈልገው አጣሁት። አሁን ከለሩ ላጠፋብኝ ምን እንደሆነ እና እከሌ እከሌ አትበሉ፣ ሁላችንም አንድ ነን። ዮኒ ማኛ ባለበት ቦታ ላይ ጥሩ ሰው ነው። በቃ እግዚአብሔር ይባረክ። እናንተ አሁን የተሻለ ነገር እኮ ኖሮን ሌሎችን ብንተች እኮ አሪፍ ነው። የተሻለ ነገር ይኑረን ማለት በጽድቅ እስቲ እንብለጥ። ገባችሁ አይደለም? አሁን እኛ የአምልኮ መልክ ብቻ ነው ያለን። እሱን እንተውና ከአምልኮ መልክ ባለፈ የእውነት አምላኪዎችን መሳዮች ብቻ ነው፣ መሳይ አስመሳዮች አንሆን።
እግዚአብሔር ይባረክ። ስለዚህ የሆነ የጽድቅ ተጽዕኖ እንፍጠር። ሰው በሰውነቱ እናክብር። ሃይማኖትህን መውደድ፣ እግዚአብሔርን መውደድ በጣም ጥሩ ነው፣ አበረታታለሁ። ሰው ሁሉ እግዚአብሔርን ይውደድ፣ አምላክ ይሁን። ግን ሌላውን እያናናካረ ዮኒ ማኛ በጣም ሂዝ ናይስ ጋይ። በቃ ሌላውንም ውደዱ። የምትነቅፉበት ነገር አያችሁ። አሁን እኛ ጸባችን ከግለሰቡ ጋር ነው። ካራክተር ከሆነ የማይመች ነገር ካራክተሩን ይሄን ነገር አልወድልህም በለው። አሁን እኔ ስለ ኤልሻዳዮች ስናገር ይህን ነገራችሁን አልወድላችሁም ነው እንጂ እነሱነታቸውን ሰውነታቸውን አከብራለሁ። አያችሁ፣ በሰውነታችን እንዋደድ፣ በሰውነታችን እንከባበር። ዮኒ ማኛ ውስጤ ነው፣ ደስ ይለኛል። አሁን ደግሞ እንደዚህ ስል ጥሩት አሉ። አረ በእናታችሁ በጣም ዮኒ ወዳሉ የምር። እና ዮኒ ማኛ ካላችሁኝ ይመቸኛል፣ ደስ ይለኛል። አውልቴክ እና ያለንም ልዩነት አለ፣ የምንመሳሰለውም ነገር አለ፣ የማንመሳሰለውም ነገር አለ። እንደውም ከዮኒ ማኛ በላይ እዚህ ውስጥ የምመስላችሁ ሰዎች ልትኖሩ ትችላላችሁ። ተባረኩልኝ። በጣም ነው የምወዳችሁ። እና አውሮፕላኑን ካገኛችሁ ብቻ አድራፋልኩኝ፣ ዝም ብላችሁ እንትን እንዳታረሳሱና እኔ ለሰው መናገር ምን ያደርጋል ምናምን ብዬ ነው። ያው ሚዲያ ላይ ብትቀርቡ እነሱ አይሰጧችሁም። ገባችሁ? ደግሞ አትታመኑም እንጂ እኔ ለሰው አልናገርም ብዬ ነው እንጂ ጠፍቶብኛል። እኔ እሱ ነው ዋናው። ዮኒ መጽሐፍ ቅዱስ ይዞ ዘይት አልሸጠም ዮኒ። እንዴ በጣም እኮ ዮኒ ስማርት ነው፣ ደስ ይላል። ኤኒዌይስ ዮኒንማ ውደዱት፣ ጌታ በጣም ውደዱት። ምክንያቱም እስቲ እንደው ቀረብ ብላችሁ አውሩትም ስታውሩት ነው ያለውን ኳሊቲ ፖል ይኸውና፣ እሱ ነው ፖል። ከፖል ፖስት ላይ ነው የወሰድኩት የቅድሙን። በነገራችን ላይ እንደው ለሰው አልናገርም ብዬ ነው እንጂ አውሮፕላን ጠፍቶብኝ ነው የሚለው። አንድ ነገር ልጨምርላችሁ፣ ዘና ማለት ከፈለጋችሁ ማለት ነው። አንድ ነገር ልጨምርላችሁ ከኢዮስያስ ፖስት የተወሰደ ዛሬ ፌስቡክ ስወስድ ፎር ሰም ሪዝን በጣም ነበረ እየሳኩ እየነበረው እና አይ ቲንክ ኢዮስያስ ነው መሰለኝ የሆነ ጉባኤ ሄድኩኝ አለ። የሆነ ጉባኤ ሄጄ የሆነውን ነገር ልንገራችሁ። ቆይ ላምብ ብላችሁ እስቲ የኢዮስያስን ፖስት ቢጫዋ ሄሊኮፕተር በጣም እሷ እንኳን የራሴው ግኝት ነች፣ ኮፒ አይደለችም። ተስፍሻ ቢጫዋ ሄሊኮፕተር የራሴ ግኝት ነች። አይ ዋው ተስሻ እንዴ ነፍሰው ሼር አደረገው እኮ የቢጫዋን ሄሊኮፕተር። በተለይ ሐሰተኛ ነቢያትን የሚደግሙ ሰዎች ሼር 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 ሲያደርጉ ድክም አልኩ። እነሱ የመሰላቸው እና ሐሰተኛ ነቢያትን የምትቃወሙ እናንተ ቅናታሞች፣ ውድ መኪና ነዱ ብላችሁ የምትቃወሙ አይደለም፣ በውድ መኪና ገና በሄሊኮፕተር ይሄዳሉ። ለዛውም በቢጫዋ ስል ሰዎቹ ደስ አላቸው። ሼር አደረገ ቢጫዋን ሄሊኮፕተር አልተረዳት። ኤኒዌይስ አሪፍ ነው። አይ እሱ ይገርማቸዋል እንዴ! ገና ከባለስልጣናት ጋር ይቀመጣሉ። ከባለስልጣኖች ጋር ነው የሚቀመጡት። እስራኤል ዳንሳ እንደተነበየው ከባለስልጣን ጋር ነው የምንቀመጠው ብሏል። እዛ ነው አሸቤ። አንድ ቀልድ ልንገራችሁ ከሰማሁት አንድ ቀልድ ልንገራችሁ። እንትና አብዲ ኤሊ ነው ምናምን የሚባለው ሰውዬ ተኝቶ ነበር እና ባለስልጣኖች ተጠራርገው መጥተው ሲገቡ ብድግ ሲል አያቸውን ባለስልጣኖች እና እንዴ ተፈታን እንዴ ምናምን። አይ እዚሁ ነን አርፈተኛ። ከባለስልጣኖች ጋር መቀመጥ ካማረ ትገባለህ፣ ምን ችግር አለ? ባለስልጣን እዛም ባለስልጣን ነው እዚህም ባለስልጣን ነው፣ ምን ችግር አለ? መለየት ነበረበት። አያችሁ የት መቀመጥ። ኦኬ ዛሬ ኢዮስያስ ያጻፈው ነገር ላንበብላችሁ። አረ ኢዮስያስ ምን ኢዮስያስ ብቻ ዳዊትም የጻፈው ነገር አለ። ዛሬ መሳቅ ስትገርሉኝ ነበረ። አንዳንዴ መሳቅ ጥሩ ነው። ዳዊቴ አንተ የጻፍካት ነገርማ በጣም ታስፈልጋለች፣ ላክልኝ በውስጥ መስመር።
ይኸውላችሁ እንደዚህ አለ። ዛሬ ደግሞ አንድ የሰፈር ህብረት በግድብ ብገኝ አንዱ ወጋው የሽብሬ መንፈስ ብሎ ሲጸልይ ሰምቼ ስገረም ነበር። ሽብሬ የሰፈሩ ታዋቂ ጠንቋይ ናት። ወይ ጉድ! ነፍ መንፈስ እኮ ነው የምናውቀው። ሽብሬ የምትባል ጠንቋይ አለ የሰፈሩ ላይ፣ የሽብሬ መንፈስ ወጋው ምናምን ይላል። እንግዲህ ሳቁ፣ አይከፈሉበትም፣ ምንም ችግር የለም። እና እየወጣ አሁን እንደዚህ ብሎ ሲል የሳሚ መንፈስ ሰማሁኝ። አይ አይደበቅም፣ ወሬ ሰማው። ምን አሉ አሉ፣ የቢጫ ወባ መንፈስ እያሉ መገሰጽ ጀምረዋል አሉ። ገና ካሁኑ የቢጫ ወባ መንፈስ ቢጫ ወባም አልካት መባ ትመጣላለች ካልተመለስክ። እሷ በምትመጣበት መንገድ አለመገኘት ነው የሚሻለው። ዳይቴ ዳይቴ፣ አንተ ደግሞ ያንን ነገር መጽሐፍን ለምንድን ነው ኤፍሬም አለሙ እንትኑን የዘጋው ብሎ ይላል። እንግዲህ ያው አንዳንድ ጊዜ ይሄ ሀሜት የማይሆንበትን ነገር ልንገራችሁ። ሀሜት አ ግልጽ ጨዋታ ነው። ምክንያቱም እኔ ነግሬያችኋለሁ ባለፈው፣ በጣም ግልጽ ጨዋታ እወዳለሁ። ቶክቻው መጣ ተብሎ የተራገበ ሰሞኑን ሰምታችኋል። ቶክቻው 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 ነው። አንዳንዱ ፌስቡክ ፕሮፋይሉን በቶክቻው ለወጠ። ቶክቻው ቶክቻ ነው። ቶክቻ በጣም ይመቸኛልና ውስጤ ነው ቶክቻውና መጣና ልሳን የሚመስል አይነት ነገር ያለበትን ራፕ አደረገና ምናምን ቀወጠ። አዳሜ በቃ ደስ አላቸው በጣም። ይሄ ያለማወቅ እኮ ችግር ነው። ይሄ የመንፈሳዊነት ግንዛቤ ችግር ነው፣ ያለማወቅ ችግር። ከዛ ቶክቻውዬ ያው እንዳያችሁት ሽላለ ማለት ነው። እንዳያችሁ ሽላለ። ከዛ በኋላ ተነጋገርን ማለት ነው በሱ ዙሪያ ላይ። አሁንም የሆነ ሰሞን ላይ የተወራ ነገር አለ። ኤፍሬም አለሙ የእግዚአብሔር ኃይል ምናምን እንዴት ነበረ? እስቲ ጻፍልኝ እንዳይትዬ። ምን የሚል ቸርች ነበር የከፈተው? እና የሆነ የሚገርም ቸርች የእግዚአብሔር ሰው ኤፍሬም አለሙ ተብሎ ወደ እግዚአብሔር ሰውነት ተቀይሮ፣ ይሄ ዘማሪ ኤፍሬም አለሙ የሚለው ስሙ ተቀይሮ የእግዚአብሔር ሰው ኤፍሬም አለሙ ተብሎ ቸርች ተከፈተ። እና አዊሽ የእውነት ኦነስትሊ ያ ቸርች ቀጥሎ ቢሆን ኖሮ በጣም ደስ ይለኝ ነበረ። እና ለምንድን ነው ብሎ ደወለ ዴቭ። እኔ እንግዲህ ምንም አያገባኝም፣ አንተን የደወልከው ራስህ ትወጠዋለህ። ዳይት አይሉ ነው ደውሎ የኤፍሬም አለሙ ቸርች እንዴት ሆነ ምናምን ብሎ ሲጠይቅ ጓደኛው፣ ኧረ እባክህ የኤፍሬም አለሙ ቸርችማ በጣም ምን ሆነ ምናምን ሲል ትላንትና መባ ሰበሰበና ከዛ ደውሎ ጓደኛው እንዴት ነው ምናምን ሲል፣ ኧረ እባክህ ምን ትላንትና እኮ መባ ሰብስቤ ስንት ብር እንደተሰበሰበ ታውቃለህ? 45 ብር ከ50 ነው የተሰበሰበው። በዚህ ወጪ እንዴት ነው ታዲያ የቤት ኪራይ የሚከፈለው ምናምን ብሎ ዘጋው። በአንዴ እንደነ ሱራፌል ሜቴክ ሊሆን ነበር፣ አልተሳካም። ኤኒዌይስ እንደዚህም አይነት አስቅኝ ነገሮች አሉን እኛ ሰፈር። እንዴ በጣም እኔ የእሱ መዝጋት አይደለም ያናደደኝ፣ በጣም ያሳቀኝ የሰው ጭካኔ ነው። ይህንን የመሰለ ቆንጆዬ ዘማሪ እንዴት ነው 45 ብር ከ50 ብቻ የሚሰበስብለት? በጣም ያናደደኝ። እሺ ኤኒዌይስ ግን እንደዛ ባይሆን ጥሩ ነበረ። ሆኗል። እንደዚህ አይነት አዝናኞች ነገሮች አሉ። ያው ይሄ የሚያስቅ ነገር ሆኖ ሳይሆን ከመሳቅ ውጭ ምን አማራጭ አለ? እንግዲህ እነዚህን ሰዎች ተዉ ምናምን ምናምን ብለን በቃ ካላዋጣት ዘጓለ ቸርችን። በአንድ ጊዜ ኢንቨስተር አይኮንማ። እነዚህ ሰዎች በጣም ቢዝነስ ስትራቴጂ የነደፉ ሰዎች ናቸው። በነገራችን ላይ አንድ ነገር ልጨምርላችሁ። የኢትዮጵያ አየር መንገድ ያደረገውን ምዝበራና ዘረፋ አይታችኋል አይደል? የኢትዮጵያ አየር መንገድ እና ግን በጣም የሚገርማችሁ ነገር ያንን ነገር ለማስተባበል ሄዶ መቄዶንያ መሬት ሰጣቸው፣ መሬት ምናምን አድርጎ በጣም የሚገርም ነው። እና ሰውዬው ቆሞ ሲናገር ባለፈው በዩቲዩብ እያየሁት ነበርና 10,000 ብር እኔ እሰጣለሁ፣ ከኔ ጋር የመጡ 17 ሰዎች አሉ፣ 10,000 ብር እንሰጣለን፣ መሬት እንሰጣለን ምናምን ብሎ ለመቄዶንያ አሪፍ እንትን ሆኖ ከች አለላችሁ። አሁን ይህንን ያየ ማን ነው የኢትዮጵያ አየር መንገድን የሚቃወም? ልክ እንደዚህ የሜቴክ ይሄ የኢትዮጵያ አየር መንገድ በጣም ምዝበራ ያለባቸው ቢዝነስ ተኮር ተንቀሳቃሾች አሉ። ቢዝነስ ተኮር
ጠቅላይ ሚኒስትር ዶክተር አብይ ሴቶችን ሲሾም ሚስቶቻቸውን ወደፊት የሚያመጡ፣ ጠቅላይ ሚኒስትር ዶክተር አብይ ደም ሲለግስ እነሱም ሄደው ደም የሚለግሱ። እኛንም ሸውደውናል ትንሽ ጊዜ ጎበዝ ምናምን ብለን እኮ አጨብጭበንላቸው ሳንጨርስ ሜቴክ ሲገለጥ ነው አይኖቻችን የተገለጠው። አሃ ለካ አባቴ የሜቴክን ሩጫ እየሮጠ ነበረ። እንደዚህ አይነት ቀልድማ አይሰራም ብራዘር። ሄደ እዛ ሸውድ፣ አያችሁ፣ እዛ ሸውድ። የእውነት እንደ ሜቴክ ሆነ ልሸውድ። እሱም ደግሞ ትንሽ ጊዜ ነው እንኳን እግዚአብሔር በሚጠራበት ስፍራ አይደለም፣ እግዚአብሔር በማይጠራበት ስፍራ እንኳን እነ ሜቴክ ተዋርዷል። ያቺ ቢጫ ሄሊኮፕተር ትላክላለች። እናንተዬ የእውነት ነው የምነግራችሁ፣ ሳቁባችሁ። በእነዚህ አይነት ሰዎች በጣም ነው የምንስቅባችሁ። ምክንያቱም የእነዚህ ሰዎች አሁን ይኸውላችሁ ሳይወድቁ ተደላድለው ሚሊዮነር እንዴ! አፉ ሞልቶ እኮ እኔ 85 ሚሊዮን ብር አለኝ እኔ ኢንቨስተር ኢንቨስት ማድረግ እችላለሁ ብሎ የሚል ነው አንደኛው። በጣም የምትወዱት እንደው ስሙን አልጠራላችሁም አሁን እስከማጣራ ድረስ ማለት ነው። ሰምቻለሁ አንደኛው ለሚስቱ የ30 ሚሊዮን ብር እንትን ከፍቶላታል ቢዝነስ። የ30 ሚሊዮን ብር ነግዶ ሰርቶ ዩ ዊሽ። እኔ እንደው ደስ ሲለኝ እነዚህ ሰዎች ቢዝነሳቸውን ጀምረው በአይን ፊት መጥተው እንትን ሲሉ እንዴ 30 ሚሊዮን ብር እኮ ነው ያልኩ ለራሱ አይደለም፣ የ30 ሚሊዮን ብር ቢዝነስ ለሚስቱ ከፈተላት እኮ ነው ያልኩ። ስማ 1 ሚሊዮን ብር አይደለም በእውኑ በህልሙ የማያውቅ ህዝብ ከዛ ሰውዬ እራት ላይ ከዛ ሰውዬ ምናምን ላይ ቀምተህ እኮ ነው ለራሱ የ30 ሚሊዮን ብር የከፈትከው። ኤክስኪዩዝ ሚ ይሄ ነው ዲስ ኢዝ ናት ማን ኦፍ ጋድ። ምናልባት ማን ኦፍ ጎልድ ነው የሚሆነው እንጂ ይሄ ማን ኦፍ ጋድ አይደለም። ለምን ይዋሻል? ማን ኦፍ ጋድማ አይደለም ይሄ፣ ጌታ ምስክሬን አይደለም። ኢየሱስ ክርስቶስ 5000 ሰው መገበ፣ የኛዎቹ ደግሞ 5000 ሰው እያስራቡ ከዛም ከዚህም እየቀሙ ነው የሚያደርጉት። ይሄ አይሆንም። ስለዚህ እንደው አሁን ጥሩ ነገር ይናገራሉ፣ ጥሩ ነገር ይሰብካሉ እንኳን ብለን የምንላቸው የቢዝነስ አካሄዳቸው ይሄ ቀማኛነታቸው ካልተላቀቃቸው እነዚህን ሰዎች ጠርጥሯቸው ጠርጥሯቸው። የእውነት ነው የምነግራቸው። የህይወታቸውን ወይንም የኑሯቸውን ፍሬ እየተመለከታችሁ ነው የሚለው እንጂ የስብከቱን ድምቀት ምን እንደሚሰብክ ምናምን አይደለም። የፈለገውን ይስበክ እንዴ፣ የፈለገውን ይስበክ። መከተል ያለብህ የኑሮውን ፍሬ እየተመለከትክ ነው። የኑሮ ፍሬ ምንድን ነው? ገንዘብ ወዳድ። ለዚህ ነው መጽሐፍ ቅዱስ መስፈርት ሲሰጥ ኤጲስቆጶስ ለመሆን ከፈለክ አሪፍ ሰባኪ ሁን አይልም። አሁን ይኸውላችሁ፣ ጌታ ምስክርን ትጣሉኛላችሁ እንጂ አንደኛውን ሰውዬ ብጠራ ደላላ መንፈሱ ራሱ ያለበት መንፈስ የደላላ መንፈስ ይነሳና እዛ ጋር ተነስቶ የሐሜት መንፈስ ይላል። የለም እኮ የሐሜት መንፈስ የሚባል የቅናት መንፈስ ምናምን ይላል። በቃ እንደፈለግ ይህንን ሰው አሽከርክረው፣ የፈለግከውን አድርገው። በቃ በንግግር ውበት ምናምን። እኔም አሁን እስቅባችኋለሁ። ሳትወድቁ ነው የምስቅባችሁ፣ ሳትወድቁ። ምክንያቱም እርግጠኛ ሆኜ የምተማመነው ጌታ ነው። ጌታ ደግሞ ሲነግረኝ ሰው የዘራውን ያጭዳል። ኃጢአተኛ ከፍ ብሎ እንደ ዝግባ ዛፍ ወጥቶ አየሁት ምናምን ካለ በኋላ ዳዊት ስመለስ ግን አጣሁት አለ። ብራዘር፣ ለዚህ ነው በጽድቅ መንገድ መገኘት የሚያዋጣው። የሰው ወርቅ አያደምቅ ነው። የሰው ወርቅ አያደምቅ ማለት ቀምተህም የራስ ያደረግከው ጭምር ማለት ቀምተህ የራስ ያደረግከው ዘርፈ የራስ ያደረግከው የማይገባህን ገንዘብ ወስደህ ከሆነ የራስ ያደረግከው ያ የሰው ወርቅ አያደምቅም። የሰው ወርቅ አያደምቅም። ጌታ ምስክሬ። ስለዚህ የሰው ወርቅ አትውሰዱ። የሚገባችሁን ነገር ይሄ ቀራጩ ሲመጣ ምን እናድርግ ሲሉት ዮሐንስ ጋር ምንድን ነው ከሚገባችሁ በላይ አትውሰዱ። እንዴት ነው አሁን ይህንን ትምህርት ለፓስተሮች የምናስተምረው? ኤጲስቆጶስ ነኝ ካልክ ብራዘር፣ የለም እንደዚህ አይነት ኤጲስቆጶስ ታይቶ አይታወቅም። በቤተ ክርስቲያን እንደዚህ አይነት ኤጲስቆጶስ የለም። ስለዚህ 49 ብር ከ50 ተሰበሰበ። 45 ብር 9 ያደረግኩት ይቅርታ፣ 4 ጨመርኩ። ደግ እኮ ነኝ እኔ። 45 ብር ከ50 ተሰበሰበ ብለህ ትዘጋለህ እንጂ ገንዘብ ፈልገማ በእግዚአብሔር ቤት ላይ ትንሽ ጊዜ ነው የምትሄደው። አንድ የመጨረሻ ነገር ልንገራችሁ፣ ከፍ ማለት መብት ነው። ከፍ በል ከፍ በል ማለት ከፈለክ የሚከለክል የለም። ግን እነግርሃለሁ፣ ስትወድቅ አወዳደቅ መጥፎ ነው የሚሆነው። ስለዚህ እግዚአብሔር የሌለበትን ከፍታ መውጣት ከፈለግ ትወድቃለህ። መጽሐፍ ቅዱስ ሲናገር ራሱን ከፍ ከፍ የሚያደርግ በሙሉ ይዋረዳል።
ራሱን ግን ዝቅ ዝቅ የሚያደርግ እሱ ከፍ ይላል። ማን ነው ከፍ የሚያደርገው? እግዚአብሔር ከፍ ያ እግዚአብሔር ከፍ ያደረገውን ሰው ማንንም አያዋርም። ራሳቸውን ከፍ ያደረጉ በኢኮኖሚ ከፍ ያሉ፣ በገንዘብ ከፍ ያሉ፣ በታዋቂነት ከፍ ያሉ እግዚአብሔር ሳይላቸው፣ እግዚአብሔር ሳይጠራቸው፣ እግዚአብሔር ከፍ ሳያደርጋቸው ከፍ ያሉ በሙሉ ይዋረዳሉ። ጊዜው ሩቅ አይደለም። ሰው ነው የምትሸውደው፣ እግዚአብሔር አይሸወድም። መጽሐፍ ቅዱስ እኮ ሊትራሊ እግዚአብሔር አይዘበትበትም ሲል እኮ አይሸወድም እያለ ነው። ሄደ የምትሸውደው ሸውድ፣ እግዚአብሔር አይሸወድም። ስለዚህ ያቺ ቢጫ ሄሊኮፕተር እስከምትመጣ ከምትጠብቁ መኪናችሁን ሽጡና ከሰው ጋር ተመሳሰሉ። ቀስ ብለህ ውረድና ኳስ በመሬት አንድ ያሳቀኝ ኮመንት ልንገራችሁ። ያሳቀኝ ኮመንት አንተ አሁን ሄሊኮፕተሩ ቢመጣ አትፈልግም ምናምን። ያው የነቢያቶቹ ደጋፊ ነው እና ውድ መኪና ነዳ ብላችሁ የምትቀወሙ ገና ምን አይታችሁ በሄሊኮፕተር ይሄዳሉ ብዬ ስል አሪፍ ነገር የተናገርኩ ይመስሎታል። ቢጫዋንም አያውቃትም ማለት ነው። እና አንተ ሄሊኮፕተሩ ቢመጣል አትፈልግም ማለት አልፈልግም። እንደዚህ ይሄን ያህል ይህንን እንኳን የማያስተውሉ ሰዎችን ነው እየነዱ ያሉት ልላቸው ፈልጌ ነው። እና አልፈልግም ለምን እኔ ከፍታ አልወድም። ከፍ እኔ ኳስ በመሬት ነው የሚመቸኝ። ኩል በቃ ሁላችንም እንደዚህ ፈታ ዘና እያለን የምንጫወተውን ጨዋታ ነው እንጂ ከፍ ብለ ምናምን ሳሚ ማን ኦፍ ጋድ በመሰረቱ ይሄ ሐዋርያ ፓስተር ምናምን የሚባለው ነገር የማገልገያ እንትን ነው እንጂ የምትሰራውን ነገር የምታውቅበት ነገር ነው እንጂ ልክ እንደ ዶክተር እንደ ፕሮፌሰር ምናምን መጠሪያ ነው። በዓለም ያሉትን ሲስተም ነው ቀጥታ ኮፒ አድርገን ያመጣ ነው። በጣም በቤተ ክርስቲያን ውስጥ ትልቁ ነውር ምንድን ነው ካላችሁ፣ እኔ ነውር ነው ብዬ ነው የምለው። ማናቸውም አሁን ሐዋርያው ጳውሎስ እንደጻፈልን ምናምን ይላለም፣ እሱ ጀስት ሜንሽን ለመደረግ ነው። ሲጠራሩ እርስ በርስ እንዴት ነበር የሚጠራሩት? እቺ ነገር ብቻ ተመሪ፣ እንዴት ነው የሚጠራሩት? ወንድም እንትና ጳውሎስ ሲናገር አይታችሁታል። ስለ በይሁዳ በሄድኩኝ ጊዜ ያገኘሁት ከጌታ ወንድም ከያዕቆብ በስተቀረ ሐዋርያው ያዕቆብ፣ ሐዋርያው ጴጥሮስ ምናምን አላለም። ዛሬ እኮ ሐዋርያ ካላላችሁት ያው ራሳቸው ለራሳቸው እንደሰጡት ፕሪፊክስ ማለት ነው። ቅድመ ቅጥያ አላቸው ስማቸው ላይ ታይትላቸውም ሐዋርያ ነኝ ብሎ ካለ ሐዋርያው ከሌ ካላልኩ ይከፋዋል፣ አያናግርም፣ ፊት ይነሳል። ሊትራል የእውነት ነው ብነግር። እኔ ደግሞ ሲመቸኝ እንዴ በስሙ ነው የምጠራው። አንዱ ሄደና በጣም አልነግራችሁም ለማን እንዳለ፣ ማን ነው ስም ስሪ ነብይ ከሌ እባላለሁ አለ። ነብይ የመጀመሪያ ስም ነው አሉ። ደከምንያ ተበር የመጀመሪያ ስማቸው እስኪመስል ድረስ ያልኖሩበትን ምግባር የሚናገሩ ናቸው። ለዚህ ነው መጽሐፍ ቅዱስ ሲናገር ሐዋርያ ሳይሆኑ ሐዋርያ ነን የሚሉትን ሳይሆኑ እኮ ነው። ከሆንክማ ምን ነኝ ማለት ያስፈልጋል። ስራ ራሱ ይገልጣ አይደለ እንዴ? ነግሬያቸዋለሁ ባለፈው። ይሄ ከሁለት አህያ መካከል ፎቶ ተነስቶ መሀል ያለሁት እኔ ነኝ እንዳለ አይነት ነገር፣ የማይገለጥ ነገር። አየህ ከሆንክ እኮ አንተ ነህ፣ እኔ ነኝ ማለት አይጠበቅም። ከሁለት አህያ መካከል ፎቶ ተነስተ መሀል ያለሁት እኔ ነኝ ምናምን ብለህ ከጀርባ ጽፈ ለቤተሰቦች ፎቶ ብትልክ ይስቁ። ስለዚህ ጋይዝ በጣም ኢየሱስ ሊመጣ ነው። እንደዚህ እየተሳሳቅን በቃ እየሳቅን እንጫወት፣ እውነቱን እንነጋገር። መሀል ያለሁት እኔ ነኝ፣ ሐዋርያ ነኝ፣ ፕሮፌት ነኝ ማለት አይጠበቅብን። ከሆንክ ስራ ይናገራል። የትኛውም ሐዋርያው ከሌ አልተባለም ሲጠራሩ። ወንድማችን ነው ይሄ የበፊቱ። ደስ አይልም? በአባቶቻችን ዘመን የነበረ አንድ እህታችን ከፖርትላንድ ይሄ እንደ አባቶቻችን ዘመን ወንድም ከሌ እህት ከሌ የምንባባልበት ጊዜ ናፈቀናች። አይናፈቀም? እሱ ወንድም ከሌ እህት ከሌ ደስ ይላል እኮ በቃ በኩል ሌቭል። አሁን መሰቃቀል አበዛን። ይቺን ነገር ብቻ ላውራችሁ፣ በጣም ይቺን ነገር ብቻ እያልኩኝ አበዛውባችሁ። ኢየሱስ ክርስቶስ ሁለት ወንድማማቾች መጡና እኔ ነው የምበልጠው፣ እኔ ነው የምበልጠው ምናምን ተባባሉ። ሲባባሉ ጊዜ በዓለም ይሄ በምናየው ሴኩላር ዓለም የበላይ ለመሆን ከተፈለገ
ከፍ ብለ ገዝተ አለቃ ሆነ ጉልበተኛ ሆነ ምናምን ነው ከፍ የምትለው። የዚህ የቤቱ ስነ ስርዓት ሌላ ነው። የእግዚአብሔር ቤት ስነ ስርዓት ሌላ ነው። በእግዚአብሔር ቤት የዓለምን ልምምድ ያመጡ ልክ እንደ ዶክተር ፕሮፌሰር ምናምን ከስማቸው ፊት ለፊት የሆነ ተቀጽላን ያመጡ መግዛት ማስተዳደር የሚፈልጉት ብዙ ቸርች ብትሄዱ በዚሁ አይነት ስፒድ። አሁን እኔ እንደዚህ እየሳኩ ምናምን እያልኩን ቸርች ብከፍት ማን ይመጣልኛል? ሊደርሺፕ ተብለ ስትማር፣ ስለ ሊደርሺፕ ስትማር ከህዝብ ጋር ብዙ ኮሚኒኬት ማድረግ እንደሌለብን የሚነገር እስኪዝ ሚ አይ ዶንት ዋና ቢ ሊደር። እኔ አም ዋና ቢ ብራዘር፣ ለወንድሜ ወንድም ጓደኛ ነው መሆን የምፈልገው። በቃ ተከባብረን እኔ አከብረሃለሁ፣ ወድሃለሁ። ከዛ በኋላ ቀጥሎ ያለው ነገር ያንተ ጉዳይ ነው። ማክበር መውደድ ያንተ ጉዳይ ነው። አያችሁ፣ በዓለም ያለውን ስነ ስርዓት አምጥተን ከፍ ብለን ምን ማለት ነው? ጡንቻን አሳይተ ምናምን እኔ አደገኛ ነኝ ምናምን ብለ ራስን ኮስተር ብለ ሳቅ በል፣ ፈገግ በል። እስቲ ቸርች ላይ እስቲ ሳቅ። እንደዚህ መሳቅ እየፈለገ የማይስቅ ብሎ ነው የሚያልፈው። በጣም እኮ መሳቅ ፈልጓል። ስለዚህ የዓለምን ስነ ስርዓት አምጥተ እኛ ቤት ላይ ልክ ከፍ ብለ ለመግዛት አትፈልግ። የእኛ ቤት ስነ ስርዓት ምንድን ነው አለ ኢየሱስ ክርስቶስ? ዝቅ የሚል እዚህ ቤት ላይ የአገዛዙ ወይም የበላይ የመሆን አካሄዱ ለየት ያለ ነው። ምንድን ነው ሲባል ዝቅ ብለ ነው ከፍ የምትለው። ዝቅ ካልክ የሁሉ የበላይ ነ የሁሉ ለበላይ ለመሆን ስትፈልግ ልክ እንደ ዓለም ስትራቴጂ ከሁሉም በላይ ሆነ አይደለም የምትጀምረው፣ መጀመሪያው ዝቅታ ነው። እኔ ትናንሾቹ የት ነው ያላችሁት እኛ ቤት ካላችሁ፣ እኛ ቤት በመንፈሳዊ ቤት ትናንሾቹ የት ነው ያሉት ብላችሁ ካላችሁ፣ ላይ ነው ያሉት በጡጫቸው ከፍ ብለው። ግድ የለም ውረረው፣ ላዩን ውረረው እንጂ ታችሁ ላይ ያለው ክብር ገብቶናል። እኔ ላይ ላይ ለመውጣት ብዬ አላንስም። ላይ ይሄ ፓስተር ፕሮፌሰር የሚባለው እርከን ላይ ለመውጣት ብዬ ትንሽ አልሆንም። ትንሽነት ነው ራስን መኮፈስ፣ ራስን የሆነ ነገር ማድረግ ትንሽነት ነው። ዶን ቢ ትንሽ። ስለዚህ እኩሉ ናችሁ፣ ኳስ በመሬት አድርጋችሁት ማለት ነው። አሜን ነው ወይ? ሃሌሉያ! ጌታ ይባረክ። በጣም ነው የምወዳችሁ። እንግዲህ ፖሊ አትሳቅ፣ መሀል ያለሁት እኔ ነኝ ምናምን። እኔ በጣም እኮ ነው የሚገርመው፣ ከሁለት አህያዎች መካከል ተነስቶ እንዴት ሰው መሀል ያለሁት እኔ ነኝ ብሎ ይጽፋል? የዘመኑ ሐዋርያት ነን የሚሉት እንደዚህ ናቸው። ሐዋርያ ነኝ ይላቸዋል። ስም ማን ነው ብለን ስል ጊዜ እኔ አሁን ስም ማን ነው? ሳሚ ነው የምልህ። በቃ ሳሚ እስከምሞት፣ አይ ፕሮሚሹ እስከምሞት ድረስ ሳሚ ነኝ። ሙሉ ስሜን ከጠየቀኝ ሳሚ ነኝ። በቃ ሳሚ ነኝ። እንደው እንትን ዶክተር እንኳን ብሆን ማለት ነው፣ ጠጋ ብሎ ሲያወሯቸው ይመጣሉ። ዶክተር ከሌ ነኝ ይሏል። ምን ማለት እንደሆነ ታውቃለህ? በተዘዋዋሪ ቀላል ሰው እንዳልመስል፣ እሺ ቀላል ሰው እንዳልመስል። እኔ ምን አገባኝ? እኔ ሰውን የሚያቀልም የሚያከብድም የምቀንስበትም የምጨምርበትም ነገር የለኝም። ስምህን የፈለግኩት ልተዋወቅን የፈለግኩት ስምህን ንገረኝ። አይ ፕሮሚስ ዩ እስከምሞት ድረስ ሳሚ ነኝ። በቃ ሳሚ ነኝ። ሙሉ ስምን ካላችሁ ሳሙኤል ነኝ። ሳሙኤል ሃሌሉያ። እስቲ ለሳሙኤል አንድ ጊዜ አሜን ነው። እንዴ የሌለ እንዴ! አስጨነቃችሁን እኮ አስጨነቅ። የት እንሂድ? የእግዚአብሔር ቤት ማረፊያ ነው። ባለስልጣኖች፣ ሀብታሞች፣ በጣም ትልቅ ትምህርት ጌታ ሰጥቶኝ ነበረ። ሀብታሞች ገብተው በእግዚአብሔር ቤት ስነ ስርዓት ይዘው እንዲቀመጡ እንደው እግዚአብሔር ለሚቀጥለው ቤታቸው ደግሞ እንዲሰሩ ያላቸውን ነገር እየሰጡ ይቀመጡ፣ ስነ ስርዓት ያዙ። ወደ ማስተማር እንዳይመጡ፣ ወደ አመራር እንዳይመጡ። ገንዘብ አይደለም። ባለፈው ነገር የአስቄዋ ልጆች በኢየሱስ ስም ማለት የጀመሩት በዚህ ምክንያት ነው። ምክንያቱስ ያ የባለስልጣን ልጆች ናቸዋ። እንዴ ሄደው ሲባል የሰሙትን ነገር ሄደው ስም እያሉ ወጡ። እና እዛ ላይ አካባቢ የተሰበሰቡት ትናንሾችን ሰዎች ለመምሰላት ሞክሩ። ኢየሱስን ምሰሉ። ኢየሱስ ቸርች አልነበረውም። ይሄ ማለት ከቸርች ጋር ተቃውሞ የለኝም እኔ። ቤተ ክርስቲያን ትኑር፣ ግን በቤተ ክርስቲያን ውስጥ ራሳቸውን ከፍ ኦነር ለማድረግ የሚፈልጉ ሰዎች ትንሾች ናቸው። ቤተ ክርስቲያን የክርስቶስ ኢየሱስ ናት።
ቤተክርስቲያን የክርስቶስ ኢየሱስ ናት። ይድዛማማካ ቤተክርስቲያን የክርስቶስ ኢየሱስ ናት። ደሙን ያፈሰሰላት ኢየሱስ ነው። ያንተ አይደለች። ፈላጭ ቆራጭ ካልተመቸው ያባራል። ይሄ በተለይ በቤተክርስቲያን ውስጥ እዚህ በሲያትል አካባቢ ያየሁትን አንድ ነገር እንትን ልበላችሁ። ያው ይሰማሉ፣ ይስሙ፣ ያው ትምህርት ይሆንላቸዋል። ምን የሚባል አባባል አለ መሰላችሁ? እንዳይበላ ግፋው፣ እንዳያማ ጥራው የሚባል አባባል አለ። ሳሚ አመጣም ወይ ምናምን ይሏቸዋል። ስትመጡ እዛ ቦታ ላይ ተቧድነው ታዩዋቸዋላችሁ። ቡድንተኛ መንፈስ ይቦዳደንና በቃ የሚመቸውን ሰው ያቀርባል። አንተን እዛ ጋር እዛ ቸርች መገኘትን እስከምትጠላ ድረስ ፊት ይነሳል። አማራ ደግሞ ከሆን ከጣም ይገባል። ከፍትፍቱ ፊቱ እያልክ ስለሆነ ያደግከው እንደዚህ አይነት ፊት ሲያሳይ ክፍት ብሎ ነው። ሆድ ይብሳል። በተለይ በስደት ምድር ላይ ስትሆን ሆድ ይብሳል። ቡድንተኛ አይጠጋም። ምን አለ ሌላው ቢቀር እዚህ አሜሪካ ምድር ከስተመር ሰርቪስ አላቸው አይደለም? ስራ ሲሰሩ እኮ ስራ ቦታ ላይ መሳቅ አለባችሁ ምናምን ይባላሉ። ስራ ቦታ ላይ ፈገግ ብለህ አይደል እንደምትሉ ሳትወድ በግድ ሄይ ሃው አር ዩ ዌልካም ምናምን እያልክ የምትሉ ቸርች ላይ ምንድን ነው ፊትን ሰው ላይ የምዘፈዝፈው ታዲያ? ይሄ አያችሁ አይደለም? ሲኒየሪቲን የማስከበር እኔ ከአንተ በፊት ነበርኩኝ፣ ከእኔ በመተ ከሰዎች ጋር ኮሚኒኬት አድርገ ወደ መድረክ አካባቢ እንዳትጠጋ ያለው ሽኩቻ የሚገርም ነው። በቃ የሆነ ነገር ብሎ በሰው ፊት አንተን የሆነ ነገር አድርጎ ዘርጥጦ አሳፍሮ ቁጭ ሊያደርግ ይፈልጋል። በጣም ያለውን ፖለቲካ ልነግራችሁ አልችልም። እና እሱ ጋር በጣም ነው የምስቀው። በጣም ታስቁኛላችሁ። ዛሬ እንግዲህ የፌዝ ቀን ነው፣ እየሳቅን ነው የምንጨዋወተው። አንዱ ልጅ አሉ ሚስት አገባ። ያ ያገባት ሚስት በእድሜ ትንሽ ከፍ ያለች ናት። እና ከፍ ስትልበት ጊዜ ታስቀዋለች ማለት ነው። ልታስቀው ብላ ኪልኪላ አስታረገ። በኋላ ላይ ጨንቆታል። አንቺ በላት አንቱ በኋላ ላይ ታስቁኛለሽ አላት። እና ልክ እንደዚህ የሆነ በተምታታ አይነት መንፈስ አንቱ እንዳትሏቸው አንቱ ያልሆኑ፣ አንተ እንዳትሏቸው ደግሞ አንተ ያልሆኑ፣ ስማቸው አንቱ፣ ምግባራቸው የአንተ የሆነባችሁ ታስቁኛለሽ፣ ታስቁኛላችሁ። ያስቁኛል ለማለት ነው ገባ? ያስቁኛል ለማለት ጀምሮ ታስቁኛለሽ አለ። እና አይሆንባችሁ እንደዚህ አይነት ነገር ቤተ ክርስቲያን ውስጥ ባይኖር ጥሩ ነው። እንግዲህ እንደነገርኳችሁ ባለፈው ሲያትል አካባቢ ወደ 100+ ሺህ ኢትዮጵያዊ ያለ ቸርች ውስጥ ያሉት ሰዎች ወደ 500 ናቸው። ግን ብዙዎቹ ቸርች ገብተው የወጡ ናቸው። አፕሮሚሹ ቸርች ውስጥ ገብተው የወጡ ናቸው። ቸርች ውስጥ ያለው ፖለቲካ አሁን በሴኩላር ዓለም ከምታዩት በላይ የሚያስጠላ። ይሄ ክርስቶስ ኢየሱስ ደሙን ያፈሰሰላት ቤተ ክርስቲያን የአንድ ሰው በአንድ ሰው ሞኖፖላይዝ ተደርጋ ነው ያለችው። እና ይህን ነገር ስትመለከቱ በጣም ነው የሚያሳፍረው። እንግዲህ አንዳንድ ጊዜ የምስቀው ማሽን ላይ እያረረ ይስቃል ይላል የሀገሬ ሰው። እያረረ ይስቃል ሆኖብን ነው ማለት ነው። ጌታ ይባርካችሁ። ቴንክ ዩ ሶ ማች። ለዛሬ ያለኝ ነገር በዚህ ይጠቃልላል። ኤልሻዳይ ቴሌቪዥኖች ይህን ነገር ብታስተካክሉ ጥሩ ነው። ሰው ጠብቆ ማስቀረታችሁ አግባብነት ያለው አይመስለኝም። እወዳችኋለሁ ጋይስ፣ በጣም ከልቤ ነው የምወዳችሁ። እና መተን ደግሞ በሌላ በአንዳንድ ነገሮች ላይ እንጨዋወታለን። እግዚአብሔር አምላክ ይባርካችሁ። አዎ ሳቁ። በነገራችን ላይ አትናደዱ፣ በሚያናድድ ነገር ላይ ሳቁ። እሺ ሳቁ። የእናንተ መሳቅ ነገሩን ምንም አያደርገውም። አንዳንድ ጊዜ ስንስቅ ያው እንደዚህ በማለት ነው አሪፍነት ወይም አስተማሪነት ትልቅነት ምናምን ኢትዮጵያ ላይ በመኮሳተር ነው። ኖ ውስጥ ነው ትልቅ። ከሰዎች ጋር በነገሮች በሚያናድዱ ነገሮች ሳቁ፣ ሪላክስ አድርጉ። ኢየሱስ ይመጣል። የቤቱ ባለቤት ኢየሱስ ይመጣል። ከምንም ነገር በላይ ተስፋ የምናደርገው የምንደሰተው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ነው። ተመልሶ ይመጣል፣ ይወስደናል። ከእርሱ ጋር ለዘላለም እንኖራለን። እዛ እንዳንተጣጣ ዋና ትኩረታችን እሱ መሆን አለበት። ለዘላለሙ እንስራ፣ ለዘላለሙ እንሩጥ።
ሻሎም ወዳቻለሁ መልካም ጊዜ ተባረኩልኝ በሌላ ፕሮግራም እንገናኛለን ባይ